90 ደቂቃ በኢንቲቤ ደራሲ ዊሊያም ስቲቨንሰን ተርጓሚ ማሙድ ድነር ተራኪ የሰይነሽ ልጅ 90 ደቂቃ በኢንቲቤ መብረቁ የእስራኤል ኮማንዶ ጦር በኢንቲቤ የፈጸመው አስደናቂ ዘመቻ በሰገነት ሚዲያ ብቻ። ውድ የሰገነት ሚዲያ ቤተሰቦች ኖባ አዲስ ስራ መጥተናል። የሰይነሽ ልጅ አብራችሁ ቆይታ አደርጋለሁ። ከዚህ ቀደም እንደምታደርጉት እንደወትሯችሁ ሁሉ ያንዳንዱን ቪዲዮ ላይክ እንድታደርጉልን በአክብሮት እንጠይቃችኋለን። ወዳችሁ ፈቅዳችሁ ያደመጣችሁን የተከታተላችሁን እየተመለከታችሁን ስለሆነ አክብሮታችን ለቅ ያለ ነው። ለወዳጅ ዘመዶቻችሁ ሼር ያደርጋችሁ ቤተሰብ እንዲሆኑ ጋብዙልን። የምንለቃቸው ቪዲዮዎችም እንዳይመልጧቸው የደወል ምልክቷን እንዲጫኑ አስተውሱልን። ለዛሬ እነሆ ይህን የእውነተኛ ታሪክ መጽሐፍ ይዘንላችሁ መጥተናል። 90 ደቂቃ በኢንቲቤ ከመጀመሪያ እስከ መጨረሻ አብራችሁን እንድትሆኑ እንጋብዛለን። መልካም ቆይታ። ክፍል 5 ሂፖች ተዘበሰቡ። ለመብረቁ ጦር የተመረጡ ሴትና ወንዶች ወደ ጦር ሰፈራቸው የሲቪል ልብስ ብቻ እየለበሱ በአውቶቡስ፣ በግል መኪና፣ በታክሲ ሆነ እየለመኑ እንዲሄዱ እንጂ ወታደር ወይም በመንግስት መኪናዎች እንዳይጠቀሙ በጥብቅ ተከለከሉ። ይህም የሆነው ነገደ ይሁዳ ሰንበት ስለነበረ ነበር። በአገረ እስራኤል አንድ ሰው ከቤተሰቦቹ ጋር በሚዝናናበት ወይም በጸሎትና በስብከት በሚሆንበት ሰዓት የሚተላለፉት ወታደራዊ ምልክቶች ሁኔታው ለዘመቻ እንደሆነ ይታወቃል። የመብረቁ ጦር አዛዥ ብርጋዴር ጀነራል ዳነ ሾመሮን አርብ ማታ የሰጡት ማስጠንቀቂያ ሚስጥር ይጠብቃል፣ ፍጥነት ይጠይቃል፣ ቀድሞ ማጥቃት ግዴታዎቻችን ናቸው ብለው ነበር። እስራኤላውያን ቅዳሜ በሰንበታቸው ቀን ከያለበት እየተሰበሰበ በሚጫወቱበት ሰዓት አዛውንቶቹ ወጣቶች የት ሄደ ነበር፣ ምንስ አጋጥሞ ነበር እያሉ መጠያየቅ ልማዳቸው አድርጎታል። ይሁንና መልሱም ውጭ አገር ሄጄ ነበር፣ ምንም አላጋጠመኝም የሚል የሆነ እንደሆነ አንድ ወታደራዊ ግዳጅ እንደተፈጸመ ወይም እንደታሰበ አዛውንቶቹ ያውቃሉ። እንግዲህ ቅዳሜም እንደተለመደው የሚከበር ሰንበት ነበር። የባህሩ መዝናኛ ቦታ ህዝብ ሞልቶበታል። መንገደኞቹ ይጨናነቃሉ። በዚያ ዕለት ለመብረቁ ጦር አባልነት የተመረጡት ጥቂቶቹ ከጎላ እግረኛ ሻለቃ፣ 35ኛው አየር ወለድ ሻለቃ፣ ከጸረ ሽምቅ ጓድ ጥቂቶች፣ ከአየር ኃይልም እንደዚሁ ለሕክምና የተመረጡት ሴቶች ከሚኖርበት ሰፈር ማለትም ከኪቡትስ ድርጅት፣ ከቴል አቪቭና ከኢየሩሳሌም ወደዚያ በሚስጥር የመሰብሰቢያ ቦታዎች አመሩ። በብርሃማው ቀበሌዎች ከሚገኙት የአየር ኃይል ሰፈሮች በአንዱ ግቢ የነበሩት የሶለል በኒ ኩባንያ መሐንዲሶች በዚያው ምድረ ግቢ ውስጥ በተለየ ቦታ እንዲቆዩ ተዘዋል። ወደዚያም ሰፈር ገብተው የነበሩት በእስራኤልና በዩጋንዳ ሽርክና ዘመን አዲስ የሰሩትን የኢንቲቤን አውሮፕላን ማረፊያ ሜዳና ህንፃ ምሳሌ በቅርጽ ሰርተው መብረቁ ጦር በሚለማመድበት ሰዓት ለማሳየት ነበር። ይህ የቅርጽ ምሳሌ የተቀነባበረውም ከፓሪስ ከተላለፈው የመረጃ ሪፖርት፣ የተለቀቁት መንገደኞች ከሰጡት ገለጻ፣ እንዲሁም የእስራኤል መረጃ ሰብሳቢ ጄት አውሮፕላኖች ፎቶግራፍ ላይ የተወሰደ ወይም የአሜሪካ ሳተላይት ካስተላለፈችው ስዕል ላይ የተገነዘበ ነበር። መሐንዲሶቹ በመጀመሪያ የሰፈሩ ኃላፊ በነበረ መኮንን ግልምጫና ጠጣር ትዕዛዝ እንዲቆዩ ታዘዙ። ቆየት ብሎ ደግሞ ፍጹም ትህትና በተሞላበት የማቆላመጥ ቃል ከድካማቸው አረፍ ብለው እየተዝናኑ እንዲቆዩ ተነግራቸው፣ ምክንያቱን ግን አላወቁትም። እስራኤላውያን ህብረተሰብ ውስጥ ቤተሰቦች የሚቆራኙበትና የሚተሳስቡበት እንዲሁም ስለ ሀገሪቱ ህልውና ለመከላከል በሚያደርጉት ግዳጅ መካከል አንድ ስውር መስመር አላቸው። አውሮፕላን ጣቢያ ምስጢርነት ደግሞ ከሁሉም የበለጠ የሚያቀራርባቸው አቋም ነበር። በዚያ የብርሃማ ቀበሌ የነበረው የአየር ማረፊያ ጣቢያ ግን በሰዋራነቱ በኩል ከሆነ በግልጽ የሚታይ ነው። በትላላቅ ዛፎችም የተከበበ ነው። ይሁንና ለአየር ወለዶች መለማመጃ ተብሎ የዛፎቹ ቅርንጫፍ ተከርክሟል። የምዝለያ ህድማሞች
ባህር ዛፎች ግንዶች የተጠላለፉ ገመዶችም አሉበት። ባለፉት ጦርነቶች የተሰራባቸው አሮጌ አውሮፕላኖችም ለመታሰቢያነት በዚያው ተደርድረው ይታያሉ። በዚያ ዕለት የተደረደሩት ደግሞ እነዚያ ግዙፋን አውሮፕላኖች ነበሩ። ግን እንደ ግዙፍነታቸው በጉልህ ወይም ተጋልጦ የሚታዩ አልነበሩም። የአየር ኃይሉ አባሎች በሂፖፖታመስ ወይም ጉማሬ የሰየሟቸውም ትርጉሙን ወደ ማግኘቱ ወይም ወደ መሰጠቱ ተቃርቧል። ፓይለቶቹ ሂፖ እያሉ የሚያቆላምጧቸውም የተወዳጅነት ማቆላመጫ ሆኗል። ጉማሬ በቪክቶሪያ ሐይቅ ውስጥ በብዛት ይገኛል፣ ግን አይታይም፣ እንደ ልብ አይከሰትም። ምግቡንም የሚለቃቅመው እዚያው ኢንቴቤ አጠገብ በሚገኘው የቪክቶሪያ ሐይቅ ዳርዳር ነው። የመብረቁ ጦር አጋጣሚም ይህ ብቻ አይደለም። ለምሳሌ ያህል ደግሞ የፕሬዝዳንት አሚንም መርሴዲስ አውቶሞቢል አጋጣሚን እንመልከት። ከዓመታት በፊት ቆይቶም የውጭ ጉዳይ ሚኒስትራቸው የሆኑት ለአምባሳደርነቱም ስልጣን ምርጫ ተሰጥቷቸው ነበረ። ለ24 ሰዓት የመጠጥ ውድድር አድርገው በነበረበት ሰዓት በየትኛው የስልጣን ቦታ እንደሚቀመጡ ራሳቸውን በራሳቸው ሲጠይቁ ነበር። እርሳቸውም እንዳሚን ሁሉ የአውቶሞቢሎችና የአውሮፕላኖች አይነት ይመርኳቸዋል። የአምባሳደርነት ሹመት ቢያገኙም ሽንጣምና የሚያስጎመጅ አውቶሞቢል ከቀረጥ ነፃ መግዛት ይማርካቸዋል። ታዲያ የትኛው ሀገር ይሻላል? የለንደን ሮይስ ሮይስ? በፓሪስም አዲሱ ሲትሮይን አለ። ዋሽንግተንም ሊንከልን ይገኛል። ቦን ምዕራብ ጀርመን የሚያስጎመዠው መርሴዲስ አለ። አዎ ምርጫቸው በሶስተኛ ሆነ። እዚያም ሲሄዱ ላሚን መርሴዲስ እንደሚመርጡላቸው አሰቡ። የእርሳቸውን ወዳጅነት ለማግኘት ሲሉም የሚሽቀዳደሙ መንግስታት ነበሩ። ስለዚህ በርከት ካሉ ስጦታዎች መካከል መርሴዲስ መረጡ። በዚያ ጊዜም እስራኤል የምታበረክተው ገጸ በረከት አልነበራትም። በኋላ ግን አንድ አሻንጉሊት ማቅረብ እንደሚገባት አንድ ሰው አሳስበና ፎጋ ማጀስቲ የተባለውን የጀት መማሪያ አውሮፕላን ከአየር ኃይሏ ወስዳ አቀረበች። ሐምሌ 3 ቀን ቅዳሜ ዕለት የፕሬዝዳንት አሚን ጥቁር መርሴዲስ ወይም በትክክል እርሱን የሚመስል በዚያ በትልቁ መጠለያ ተገትሯል። የ139 መስመር ቁጥር አውሮፕላኑን ውዝግብ በትጥቅ ለማቃለል የመጨረሻው የማታሊያው ዘመቻ በሚቀለጣጠፍበት ሰዓት ብዙዎቹ እስራኤላውያን በአይነ ቁራኛ ሲቃኙ ሰንብተዋል። ይኸውም አንድ የሚፈልጉት መርሴዲስ ለማግኘት ነበር። ሙሳድ የመረጃ ድርጅት አባሎች ባስተላለፉት ጥቆማ መሰረትም ተስማሚ የሆነ መርሴዲስ ተገኘ። ግን ቀለሙ ነጭ ነበረ። ቢሆንም ጥቁር ቀለም ለመቀባት ችግር አልነበረም። ይሁንና በአንድ ቀን ሌሊት ያን የሚያጓጓ ዕቃ ለዋውጦት የሚያድር ማን ይሆን ነበር? ማንም አልነበረምና መርሴዲሱን የተዋሱት ሰዎች ራሳቸው ማሰመር ነበረባቸው። ቀጥሎም አንዲት ደልደል ያለች የአየር ወለድ ጦር ተጠባባቂ ሆና በቴል አቪቭ ቴሌቪዥን ጣቢያ የምትሰራ ወጣት አሚንን ተመስላ ተዘጋጀች። በአውሮፕላኑ መጠለያ በስተኋላ ሆና የቢግዳዲን ፎቶግራፍ ይዛ ተምሳሌትነቷን እያዘጋጀች በመርሴዲስ ውስጥ ተጎብራለች። የማታሊያው ፕሬዝዳንትና መርሴዲሳቸው እንደምን ከጥቅም ላይ ሊውሉ እንደሚችሉ የመወሰኑ ድል ወይም የአጋጣሚ ጉዳይ ነው። ግን የማስመሰል ቀልዱና ዝግጅቱ ወደ መጨረሻው እቅዱ ደርሷል። በሌላው የጦር ሰፈር ደግሞ ኢንተቤ እንደደረሰ ተኩሱን የሚጀምረው በሌተናል ኮሎኔል ዮናታን ናትናሁ የሚመራውን ጦር ለማዘጋጀትና ለማስመሰል አርቲስቶች ይኳኩሉታል። ለማስመሰል ይጣጣራሉ። የዚያ ቡድን አባሎች አነጣጥሮ በመተኮስና አደጋ ጣዮችን በማውደሙ ቅልጥፍና የተደነቁትና የተራቀቁበት ናቸው። ሌተናል ኮሎኔሉ አሜሪካ ውስጥ የተወለደና ከሃርቫርድ ዩኒቨርሲቲ በፍልስፍና ትምህርት ተመርቆ የወጣ ነው። ስለዚህም የክፍሉ ወታደሮች የጎራዴና የመጽሐፍ ቅዱስ ቄስ እያሉ ይጠሩታል። የሀገሩ የእስራኤል ፍቅር በአእምሮ የተቀረጸበት ሰው ነው። ጠላቶቿን በተለይም አደጋ ጣዮችን ለማጥቃት በሚደረገው አሰሳ ሁሉ መሪ ነው። በውትድርና ልምምድም ጊዜ የሀገሪቱ ሜዳዎች፣ ሸለቆችና ተራራዎች ያቆራርጣቸዋል፣ አበጥሮም ያውቃቸዋል። ዩኒ በሚል የቅጽልና የቁልምጫ መጠሪያም ወታደሮቹ ያቆለባብሱታል። በመጽሐፍ ቅዱስ የተዘረዘሩትን የእስራኤል ቀበሌዎች በትክክል ያውቃቸዋል። በየሄድንበት በየደረስንበት የምናገኛቸውን ቦታዎች ሁሉ በጥንት ዘመን ከሆነው ወይም ከተፈጸመው የነገደ ይሁዳ ታሪክ ጋር እያነጻጸረ ያስረዳል ብሏል ጓደኛው። ዩኒ ወታደሮቹን ዩጋንዳውያን አስመስሏቸዋል። በእርሱ እስር ከነበሩት ገሚሶቹን
ልክ እንደ ዩጋንዳ ወታደሮች አስመስሉ ግዳጃቸውን ሰጥቷቸዋል። በሃና ከዚያም ገፋ ባለ ድሜ ውስጥ የነበሩ ቀበጥባጦች ወታደሮች ነበሩ። ያፍቃዊነት ምሳሌነት የለንም። በሌሊት አድጋታይነት ነው የሰለጠነው። ያሆኑ ግን በጥናታችንና ከባህላችን ውጭ ነው። በመካከለኛው ምስራቅ በየትኛውም ቀበሌ ድንገት ደርሰን አደጋ ለመጣል ተመረናል። ባረቦች እጅ የሚገኘውን የነዳጅ ማምረቻ ወይም የአውሮፓ ለማረፊያ ለመቀማት ተመረናል። ግን አፍሪካውያን ወታደሮች ተመስለን እንደነርሱም ጥቁሮች ሆነን ለመወጋት ማንኛችንም አልሰለጠንበትም ነበር ብሏል ከቡድኑ አንዱ። የዚህ ቡድን አባል የነበረ ደግሞ የደም ስር የሚገታትር መቅበጥበጥም ነበር እንጂ በዚያ ዘመቻ ውስጥ ተከፋይ ለመሆን ያልተመረጥን ሁሉ እንባችንን ማስቆም አልቻልንም ነበር። የመበሳጨትና ተስፋ የመቁረጥ ስሜትም አጥቅቶን ነበር። ንዴት ብዙ ያናግራል። ከጓደኛ ተለይቶ ወደኋላ መቅረት እጅግ ይከብዳል ብሎ አስረድቶናል። በሂፖቴሳ አፍረው ወደ ኢንተቤ የሚወሰዱትና በሰፈሩ የሚጠባበቁት የመብረቁ ጦር አባሎች አስፈላጊ በሆነበት ሰዓት እንደገና ሊገናኙ ወይም ሊገጣጠሙ በሚቻልበት አቋም ተዘጋጁ። ስልጡን የተማሩት ወይም የተለማመዱት ግን እስከ መጨረሻው ደቂቃ ድረስ በተላለፈላቸው መረጃ መሰረት ነበር። ከሚደርሱት መረጃዎች ጥቂቶቹ የዩጋንዳን አየር ሁኔታና የፕሬዝዳንቱን አውሮፕላን ንቅናቄ ከሚከታተሉት የእስራኤል አየር ኃይል አውሮፕላኖች የሚተላለፉ ነበሩ። አሚን ከሞርሼቱ ስብሰባቸው ወደ ኢንተቤ ለመመለስ ተቃርቧል። ስለዚህ የመረቁ ጦር የመጨረሻው የዘመቻ ለውጥ የሚታየው እንደ ፕሬዝዳንቱ መልስ የሚለከው ሌሎች መረጃዎች ደግሞ ከውጭ ሀገር የሚፈልቁ ነበሩ። የአደጋ ጣዮች ቡድን ልዩ አማካሪ የሆኑት ሜጀር ጀነራል ያቋም ዚቢ ፓሪስ ሆነው ሁኔታዎችን በመከታተልና ወደ ስምምነት የሚያደርሱትን አቅጣጫዎች ሲከታተሉ ነበር። መብረቁ ጦር ኢንተቤ ደርሶ ቲያትሩን ከመጀመሩ አንድ ሰዓት ቀደም ብለው ለጠቅላይ ሚኒስቴሩ ስልክ ደወሉና ስምምነቱን በሚመለከት ረገድ አንድ የመነጋገሪያ ነጥብ ላይ መድረሳቸውን ሊገልጹላቸው ፈልገው ኖሮ አንድ ፍንጭ ተገኝቷል ያሉና ኢንተቤ ከነበሩት የአደጋ ጣዮች አለቆች የተገኙትን ሐሳቦች ገለጹላቸው። መልገፋበት ሞክር አሉ ራቢን። ዚብ ከጠላፊዎቹ ጋር መነጋገርና ከአንድ አይነት ስምምነት ላይ መድረስ ይቻል ይሆናል በሚለው እምነታቸው ያንኑ አታካች ውዝግብ ይቀጥላሉ። ይሁንና አሚን ወደ ዩጋንዳ ባለመመለሳቸው ጠላፊዎቹ አንዳችም ግምትና ተስፋ የሚጣልበት መልስ ገና ሊሰጡ ያለመቻላቸውንም ይጠቁማሉ። ምንም እንኳን ዚብ ባይመስላቸውም በዚያች ወቅት ይህን ሐሳብ በመሰንዘራቸው ጉዳዩን ለሚለውሱት ኃላፊዎች ጠቃሚ ሆኖ ተገኝቷል። ናይሮቢ የነበረው የኤልአል አየር መንገድ ስራ አስኪያጅ ደግሞ ሁለት ወይም ከዛ በለጥ ለሚለው አውሮፕላኖች ነዳጅ መሙያ የሚሆን ትርፍ ገንዘብ እንድታዘጋጅ የሚል መልእክት ሲደርሰው ነገሩ ወለል ብሎ ተከስቶለታል። ወዴት የሚሄዱ አውሮፕላኖች እንደሚሆኑም ለማወቅ አልተቸገረበትም። ነዳጅ የመሙላቱ ነገር ግና ውሳኔ ያላገኘ ጉዳይ ነበር። ጠቅላይ ሚኒስትሩ ከመጀመሪያውም ጀምሮ በነገሩ እንደተቸገሩበት ናቸው። እርግጥ ነው ሄርኩለስ እና ቦይንግ 707 የተባሉት አውሮፕላኖች አንድ ጊዜ በሞሉት ነዳጅ እጅግ ብዙ ርቀት መብረር ይችላሉ። ቦይንግ 707 የተባለው አውሮፕላን ያለምንም ግርግርታና ሹክሹክታ ናይሮቢ አውሮፕላን ጣቢያ ነዳጅ ሊሞላ ይችላል። ሄርኩለስ የተባሉት አውሮፕላኖች ግን የወታደር ማጓጓዣ ስለሆኑ ከጠላቶቻቸው ራዳር ተሰውረው ናይሮቢም ሆነ በአየር ላይ እንዳሉ ነዳጅ ከጫነ ከሌላ አውሮፕላን ላይ ነዳጅ እየተቀባበሉ ሊሞላ አይችሉም። አንድ ሌላ ግዙፍ ሄርኩለስ አውሮፕላን ነዳጅ ብቻ ጭኖ ኢንተቤ አውሮፕላን ጣቢያ አርፎ ለቀሩት ሄርኩለስ አውሮፕላኖች እንዲሞላላቸው ተባለ። ይህም ደግሞ ልዩ የሆነ የቤንዚን ማስተላለፊያ መሳሪያ የሚጠይቅ ከመሆኑም በላይ ፓይለቶችና ሰራተኞቹ አሰቃቂ ከሆነ አደጋ ላይ የሚወድቁ ሆነ። የፖለቲካውና የዲፕሎማቲኩ ትግል ገና ፍንጭ ባላስገኘበትና የመብረቁ ጦር ዘመቻም ገና የመጨረሻውን ውሳኔ ባላገኘበት ቅዳሜ ከረፋዱ ላይ ጠቅላይ ሚኒስቴሩ ያን ያህል ርቀት ላለው ጉዞ በቂ የሚሆን ትርፍ ነዳጅ ጭኖ መውሰድና ማስተላለፍ ይቻል እንደሆነም ረዳቶቻቸውን ጄኔራል ጉርን፣ የአየር ኃይሉን ኃላፊ በኒንና የመረጃ ጉዳይ አማካሪያቸውን ጠየቁ። ጥያቄዎቹም በዚያ ሰዓት ከኬንያ ያገኙት ዜና ለጥያቄ መልስ ለመስጠት ለሚያስችላቸው ሆነላቸው። ይህም ሄርኩለስ አውሮፕላኖች ኬንያ ውስጥ ነዳጅ ሊሞሉ የሚችሉ መሆናቸው ነበር። አንድ ሄርኩለስ አውሮፕላን ነዳጅ ብቻ ጭኖ አስቀድሞ ወደ ኬንያ ሄዶ ሞምባሳ አጠገብ ከሚገኘው የኬንያ አየር ኃይል ወደብ አርፎ እንዲጠባበቅ ነበር። ግን ሌላው ችግር ደግሞ የመብረቁን ጦር የጫኑት አውሮፕላኖች በማንኛውም አፍሪካዊ ሀገር የአየር ኃይል ወደብ ቢያርፍና ነዳጅ ቢሞሉ ብርቱ ውዝግብ የሚፈጥር ሊሆን ሆነ።
ኬንያም ለዩጋንዳ ወረራ ተባባሪነት ተብላ ልትወነጀሉ ነ ቢሆንም የናይሮቢ አየር ጣቢያ ለንግድ አውሮፕላኖች አገልግሎት የሚሰጥ ስለሆነ የመብረቁ ጦር ቡድንም በንግድ አውሮፕላኖች ቢበር የበረታ ተቃውሞ እንደማይነሳበት ታምነ የበረራው ሰዓት ደግሞ ሌላው አሳሳቢና ጥናት የሚጠይቅ ጉዳይ ነበር። ይህም ተጠላፊዎቹን ለማስለቀቅ የመብረቁን ጦር ጭነው በሚበሩት አውሮፕላኖችና በንግድ አውሮፕላኖች መካከል ያልተጠበቀ ድንገተኛ ግጭት እንዳይነሳ ነበር። ስለዚህ ከመካከለኛው ምስራቅ አካባቢ ጀምሮ በናይሮቢ በኩል እስከ ደቡብ አፍሪካ ድረስ ባሉት ሀገሮች ላይ የሚበሩት የንግድ አውሮፕላኖችና የበረራ ሰዓታቸው ወይም ጊዜያቸው መጠናት ነበረበት። በዚህም መሰረት ወደ ኢንቴቢ አውሮፕላን ጣቢያ የሚገቡና ከዚያ የሚነሱ አውሮፕላኖች እንዳሉም ተሰላ። ግን ከቅዳሜ እኩለ ቀን ጀምሮ እስከ እሁድ ጠዋት 2 ሰዓት ከ30 ድረስ የኢንቴቢ አየር ክልል ነጻ እንደሚሆን ታወቀ። ከላይ በተጠቀሰው ሰዓት ግን የእንግሊዝ አየር መንገድ ቢሲ 10 የተባለው ከለንደን ወደ ሞርሼስ ሲበር እግረ መንገዱን ኢንቴቢ ይገባል። ይህም ስሌት መብረቁን ጦር ይዘው ለሚዘምቱት አውሮፕላኖች ምቹ አጋጣሚ ሰጥቷቸዋል። የእንግሊዙ የንግድ አውሮፕላን ኢንቴቢ አየር ክልል ውስጥ ከመግባቱ በፊት እነርሱ ጣጣቸውን አከናውነው ሊወጡ እንደሚችሉ ታመነበት። ወደ ዘመቻው ስለሚላኩት አውሮፕላኖች አይነት ደግሞ ግን አልተወሰነም። እስራኤል አየር ኃይል ውስጥ የሚገኙት ሄርኩለስ አውሮፕላኖች ሁለት አይነቶች ናቸው። ይኸውም C-130E እና C-130H በመባል ይለያሉ። እነዚህ 16 ግዙፋን አውሮፕላኖች እስራኤል ከገቡበት ከ1971 ዓ.ም ጀምሮ እንደተለመደው የውስጥና የውጭ አካላታቸው ለእስራኤል ትግል በሚስማማ ከሆነ አንዳንድ ነገር ተለውጦላቸዋል። የሚቀነሰው ተቀንሶ የሚጨምረው ተጨምሮላቸዋል። ለረጅም ጊዜ እንዲበሩ በርቁ ማየትና መስማት እንዲችሉ ልዩ ልዩ የኤሌክትሪክ መሳሪያዎች ገብተውላቸዋል። አውሮፕላኖቹ ግዙፋን በመሆናቸው ቅርፋፎች ቢመስሉም እንደ ልብ የመታዘዝና የመቀለጣጠፍ ጠባያት አሏቸው። ፓይለቶቻቸው ስለነርሱ ልዩ ትምህርት ሰጥቷቸዋል። በአየር ላይ በከፍተኛ ርቀት ሊያገለባብጧቸው የሚያስችሏቸው ጥናት አላቸው። አንዱ ሄርኩለስ ባለ 4 ሞተር ቢሆንም ሁለቱም ሞተሮች ብቻ እንዲሰሩ አድርጎ ለማብረርና 3ቱንም ሞተሮች አጥፍቶ በአንዱ ሞተር ብቻ ለማሳረፍ የሚቻልበትን ታክቲክ ፓይለቶቹ ተምረዋል። ከነርሱ መካከል አሪል የተባለው በዚያ በችግሩ ሰሞን የነበረውን ስሜት በኋላ ሲናገር እንደዚያ በሰዓት በሚለካ ጊዜ ውስጥ በድንገት ተጠርቼ 20 ቶንስ ቤንዚን ጭኜ ወደ ኬንያ እንድወሰድ ጠራ ይሆናል የሚል ግምት አልነበረብኝም። ለመፈንዳት የተሰናዳ ቦምብ ጭኖ መብረር በሚደርሰው የጥንቃቄ ጉድለት ያለዚያም ደግሞ በአጋጣሚ በዩጋንዳውያን ጸረ አውሮፕላን ተመቶ መበታተን። በነበርኩበት የመዝናኛ ጀልባ የተትረፈረፈ ግብዣ ነበረው። ቴላቪቭ ቆንጃጀትም ተጨምሮበታል። ስለተጠለፉት መንገደኞች ምስኪኖች እያሉ በመጠኑ ይነጋገሯቸውና ወዲያው ጭውውታቸውን ይለውጣሉ። ወንዶች ግን አምርረው ይከራከሩበታል። ብዙዎቹም መንግስት አንድ እርምጃ ባለመውሰዱ ይተቹታል። ታዲያ እርስ በርሳቸው ተወዛገቡና ወደ እኔ ዞሩብኝ። እናንተ የአየር ኃይል ሰዎች አንድ ነገር ማድረግ አትችሉም? ኢንቴቤን በቦምብ መውቃት አትችሉም ማለት ነው ብለው ጠይቁኝ። እንደዚያ ሆኖ በዚያ ውዝግብ በተበከለ ቦታ በመገኘቴ ይበልጥ በሸቁ። ቢሆንም ታዲያ እኔ ምን ማድረግ እችላለሁ? እኔ የመጓጓዣ አውሮፕላን ፓይለት ነኝ። ወደ ኢንቴቤ እንድበር ከታዘዝኩ በትክክል ኢንቴቤ በራለሁ አልኳቸው። እኛ የመጓጓዣ አውሮፕላን ፓይለቶች በአየር ኃይል ውስጥ እንደ እንጀራ ልጅ ነው የምንቆጠር። የተዋጊ አውሮፕላን ፓይለቶች ሚግ አውሮፕላኖች ጋር ጦርነት እየገጠሙ የሚሳኤል ጣቢያዎችን ሁሉ ሲያወድሙ እኛ ያጨደው ተካፋዮች አንሆንም። እኛ እንደ ትሬንታ ኳትሮ ሾፌሮች ነን። በእኛ ምድብ ውስጥ ያለነው አባሎች ልክ እንደ ሲቪሎች ነን። ፓይለቶቹ እርግጥ አንጋፋዎች ናቸው፣ ብዙ የበረራ ልምድ አላቸው። ስራቸውም የተለመደና የሚታወቅ ነው። ሰራተኞችም ልክ እንደ መንገደኞች ሁሉ የፈለጉትን ለብሰው የሚመላለሱ ናቸው። በኤፖች ሰፈር ደግሞ ለየት ያለ ነው። በታላላቆቹ በሄርኩለስ አውሮፕላን ካፒቴኑ ከረዳት ፓይለቱ ጋር ይቀመጣሉ። ከበስተኋላችን የበረራው መሐንዲስ ይቀመጣል። አራተኛው ሰራተኛችን ደግሞ የአየር ጠባይ ባለሙያው ስፍራውን ይይዛል። የእነዚህ አውሮፕላኖች የአየር ጠባይ መቆጣጠሪያው ወይም መለኪያው ከሌሎች አውሮፕላኖች በጣም የተለየና የተወሳሰበ ነው። የሄርኩለስ አውሮፕላኖች በማንኛውም የአየር ጠባይ መብረር ይችላሉ። ከሰሜናዊ የመሬት ዋልታ እስከ ምድር ወገብ ወይም መቀነት ለመብረር የሚከለክላቸው ምንም ነገር የለም። ገና ወደ ሰሜን ዋልታም እንበራለን። በአውሮፕላን ውስጥ ያሉት መሳሪያዎች የራዳር መሳሪያ ጭምር ያለባቸው ስለሆኑ በሆነ ሁሉ ሰዓት ወደ ተፈለገው ሀገር ለመብረር ይችላሉ።
እነዚያ ሁሉ ልዩ መሳሪያዎች የአየር ኃይሉን መቀለጣጠፍና ታላቅ ለውጥ የሚያሳዩ ናቸው። ያ ጅራት ረዥሙ ሂፖ አራት ሞተሮች አሉት። ያን የሚያስተጋባ ንጓድጓዳዊ ጩኸታቸውንም የሚያፍል ልዩ መሳሪያ አላቸው። ኢትዮጵያ ላይ ጉብ ለማለትም ታላቅ ጠቃሚነት አላቸው። በአጭር ሜዳም ላይ ሊገቱ ይችላሉ። ከጥሉን ለማምለጥ የሚያስችልም ልዩ የርክት መሳሪያ አላቸው። በሄርኩለስ ፓይለቶች መካከል ያሉ አቋም በአባትነት ደረጃ ላይ የሚገኝ ነው። መግባባት፣ መተሳሰብና ልብ ለልብ መቀራረብ ባህላዊና ልማዳዊ ነው። ያን ባለአራት ሞተር ግዙፍና ኃይለኛ አውሮፕላን እንደፈለግነው መቆጣጠር ያስቻለን ልዩ ጥናት በማግኘታችን የግዙፋኖች አዛዦች ለመባል በቅተናል ብሏል። በአንደኛው የአየር ኃይል ሰፈር ሜዳ መጨረሻ ላይ እነዚያ ግዙፋን የመጓጓዣ አውሮፕላኖች በመስመር ተደርድሯል። የወታደር ማመላለሻና የአዛዥ መኮንን መኪኖችም በዚያው ሰፈር እየተሸፈኑ ቆመዋል። በዚያው አካባቢም ፋንቶም ይሁን ወይም ስካይሆክ አላየሁትም እንጂ ያግተመትማል። ብዙዎቹ የሰፈሩ ሰራተኞች በየክፍላቸው እየገቡ ተጋድመዋል። ጥቂቶች ግን በክበቡ ውስጥ ነበሩ። ወጣት ፓይለቶች ደግሞ በክበቡ ቡና ቤት ውስጥ ያውካካሉ። ወጣት ወታደሮች ከሄሊኮፕተር እየወረዱ መሳሪያቸውን ወደ አውሮፕላኑ ያግዛሉ፣ ይጭናሉ። ፈንጂዎች የያዙ ሳጥኖች፣ ባዙቃዎች፣ ሮኬቶች፣ የሬዲዮ ስልኮችና የመሳሰሉትን ይጭናሉ። ሁለት 106 ሚሜ መትረየሶች የተጠመደባቸው ጅፖች በግዙፉ ሄርኩለስ ውስጥ ገብተው ተቀመጡ። ቀጥሎም ከባድ መትረየሶች ተጫኑ። መካከለኛ የወታደር ማመላለሻ መኪና ደግሞ በሁለተኛው ሂፖ ተጫነ። ፍጥነቱ በጣም አስገራሚ ነበር። እንድም ድምፅ እንድም ኩሽታ አልተሰማም። አንዳችም ስሜት የማይታይባቸው ገጽታዎች ነበሩ። ከዚያ በፊት ከቶ የማይታወቅ ጠረን ያውዳል። በዚህ አካባቢ ወይም አቅራቢያ አንዳችም እንግዳ ነገር ያለመታየቱን የሰፈሩ የጸጥታ ኃላፊዎች መኮንኖች ማረጋገጫ ሰጡ። በሰፈሩ የተገኙት ከፍተኛ መኮንኖች ግን በጣም ጥቂቶች ነበሩ። እነርሱም የሰፈሩ አዛዥና የዘመቻው ክፍል ኃላፊ ብርጋዴር ጄኔራል ዳን ሾመሩም፣ ሌተናል ኮሎኔል ዮናታን ወይም ዩኒ ነበሩ። የመብረቁ ጦር ዘማቾች ከሰፈራቸው እንዳይወጡ እዚያው እንዲጠብቁ ቢሆን ኖሮ ሚስጥሩ በጦር ሰራዊቱና በአየር ኃይሉ አካባቢ ብቻ ሊገታ አይችልም ነበር። ሹክሹክታውም ወደ አረብ ዓለም ፍጥነቱን እየጨመረ ሄደና የወይን ዘለላ ይሆን ነበር። ከዚያም በኋላ ሾመሩም እንዳሉት የአፍሪካ ታምቡር ያስተጋባ ነበር። ስለ መብረቁ ጦር ዝግጅትና ጥናት የተደረገባቸውን ወረቀቶች ሁሉ የጸጥታው ኃላፊዎች እየሰበሰቡ አቀጥሏቸው። በሰፈር ውስጥ በተደረገው ስብሰባ የመጨረሻው ትዕዛዝ ተሰጠ። የኢንቴቤ አውሮፕላን ማረፊያ ምስል በታላቁ ተሰርቶ ተዘረጋ። የዘማቾቹ አይነ ህሊና ማረፍበት። እያንዳንዱ ጓድ የሚፈጽመውን ግዳጅ ዩኒ ለዘማቾች መስረዳት ጀምረ። በተለይም አሮጌ ህንፃ ላይ እንደምን ማተኮር እንደሚቻል በዝርዝር አስጠና። በዚያ አሮጌ ህንፃ ውስጥም መንገደኞቹ የተከማቹበት ነበር። በተቻለ ፍጥነት ወደ አዳራሹ መሮጥ፣ ጠላፊዎችን ማውደም ይሆናል። የሚቃናልንም ሆነ የምናልቀው በደቂቃዎች እድሜ መሆኑን ማወቅ አለባችሁ አለና ዩኒ ለወታደሮቹ ማብራሪያውን ሲሰጥ፣ አንድ ወጣት መኮንን ቀበል አድርጎ ብሎድ አውሮፕላን ጣቢያ የሆነው ትዝ ይለኛል። በዚያን ጊዜ የነበረው ችግር ጠላፊዎቹን ከመንገደኞች የመለየቱ ጣጣ ነበር። በዚያ ሰዓት ብዙ መንገደኞችም ሊያልቁ ይችሉ ነበር፣ ግን ሊተርፉ የበቁት ሁሉም ነገር የተቀለጣጠፈው በሴኮንድ ውስጥ በመሆኑ ነበር ሲል ተጨማሪ ማብራሪያ ሰጠ። ስለዚህ ነው በጠላፊዎቹ ላይ እንድታተኩሩባቸውና እንድታነጻጽሩ የተደረገው። ምንም ግዳጅ እንዳለባቸው ለማጥናት ጊዜ ተሰጥቷቸዋል። አሁንም በምንበርበት ሰዓት ሁሉ የምታምሰለስሉት ይህንኑ ነው። እነዚያ ጉረኞች፣ አደጋ ጣዮች አንዲትም ጥይት እንዲተኩሱ ጊዜ ማግኘት የለባቸውም። አንድም ቦምብ ለመወርወር ጊዜ ካገኙ ታላቅ ውድቀት እንደሚደርስብን እንዳትዘነጉ አለና ዩኒ በተጨማሪ ስለ ኢንቴቤ አውሮፕላን ጣቢያ ለመብረቁ ጦር የተሰጠው የተደጋገመ ገለጻ በወታደሮቹ አእምሮ ውስጥ እንደየግል መንደሮቻቸውና ሰፈሮቻቸው ሆኖ ሊሰማቸው ችሏል። ኢንቴቤ የሚገኘው ዩጋንዳ ውስጥ ጉዟቸውም ወደ አፍሪካ አህጉር የሚወስዳቸው መሆኑንም እስከ መዘንጋት የደረሱ መሰሉ። የዩኒ ወታደሮች ስለ አፍሪካ የሚያውቁት ነገር ቢኖር በ17ቱ ቀን ጦርነት ጊዜ ከዚሁ ስካናል ባሻገር የዘመቱበትን ሀገር ነበር። ታዲያ አንድ ወታደር የምንዘምቱበት በሀገር ርቀት ጉዳይ የፓይሎቶቹ ፈንታ ነው ብሎናል። ስለተጠለፉት መንገደኞች ሕይወት ጉዳይ እርስ በርሳቸው ይወያያሉ። ልቄት እንዳይሆን ያስባሉ። ወደ አዳራሹ ሲገቡ እስረኞቹ ከወለሉ ላይ ለጥ ብለው እንዲተኙ
በምን እናስጠንቅቃቸው? በድምፅ ማጉያን ገራቸው ወይንስ በድንገት የሮጥን እየዘለን ንግባ? ለዚህም ጉዳይ ቢሆን አለቃቸው ይህኒ የአደጋ ጣዮቹን መሪ ጃቢርን መያዙ ዋጋ ነበረው። ግን ወንጀለኞቹ ነፍሰ ገዳዮች ስለሆኑ ሌላ ዕድል መስጠት አይቻልምና በመጀመሪያው ተኩስ መገደል አለባቸው ብሏቸዋል። ተጠለፉትን መንገደኞች ከአዳራሹ አውጥቶ ወደ አውሮፕላኖቹ እንደምንም ማሳፈር እንደሚቻል እቅድ አወጡ። በእድሜ የገፉትና ሕፃናቱን እየተሸከሙ ማሳፈር ይቻላል። በቂ ቁስለኛ መሸከሚያ ተይዟል። እነዚህን ስለመሳሰሉት ፍጥነት ለሚጠይቁ ግዴታዎችም ውይይት ተደርጎባቸዋል። የአየር ኃይሉ አዛዥ ጀነራል ቢንፓሊድና የዘመቻው ቅርንጫፍ ኃላፊ ሜጀር ጀነራል የኩቴላ አዳም የሚገኙበት የጀነራል ስታፍ ቡድን ስብሰባውን ያለማቋረጥ ቀጥሏል። ኢንተቤ ደርሶ መልስ ያቀነባበሩት እቅድ ሳይንሳዊ ነው ለማለት ይቻላል። እቅዱን በስራ ለማሳየት ኢንተቤ የሚቆይበትም ሰዓት ጭምር ተቀነባብሯል። በጉዞ ላይ ለሚያጋጥመው ድንገተኛ ችግር ሁሉ አማራጭ ስልት ሁሉ አብሮ ተቀብሯል። ሳምንቱ ሙሉ ያለ ረፍት ቀንና ሌሊት ሲሰሩ የሰነበቱት የጓድ አዛዥ ጄኔራል ዳን ሾምሮን ልዩ ልዩዎቹን እቅዶች አቀነባብሯቸዋል። የኢኑ ወታደሮች፣ እስረኞቹን፣ መንገደኞች፣ የሚያስወጣ የዩጋንዳ ወታደሮች የሚከላከሉ 629 ወታደሮች ሲመደቡ አሜን ከሩሲያ እያስጋዙ ያከማቹትን ተዋጊ ጀት እንዳለ የሚደበድብ የአየር ኃይል ልዩ ቡድኖችም ተመደበ። በተጨማሪም የመብረቁ ጦር መጓጓዣ የሆኑትን አውሮፕላኖች እንዳይጠቁ የሚከላከሉ፣ የመረጃውን ጉዳይ በግንባር የሚከታተሉ፣ ጎጂውንና ጠቃሚውን የሚመዝኑ ቡድኖች ሁሉ ተዘጋጁ። ኢንቴቤ አውሮፕላን ሜዳ በአውሮፕላኖቹ ላይ አንዳች ነገር ቢደርስ በመብረቁ ጦር ሕይወት ከእስረኞቹ የከፋ ሰቀቀል ሊደርስባቸው ይችላል። ይሁንና ይህም ቢሆን ሌላ አማራጭ እቅድ ወጥቶለታል። ተጠባባቂ የአየር እርዳታ አላቸው። የመከላከያው ሚኒስቴር የእቅዱን መገጣጠም አንድ ባንድ ካጠኑ በኋላ እጅግ የራቀ የአጭር ጊዜ ስልት በጉብዝናቸው የሚደነቅ ስልት ነው ብለውታል። ቹፍ ስታፍ ጄኔራል ሞርዶካይ የተቀነባበረ ቀንበር ብለውታል። ሊሸከሙት የሚቻል ቀንበር ሊሸከሙት የሚቻልን አደጋ ሌላ ማቃለያ ያልተገኘለት ተመጣጣኝ ኃላፊነት ብለው የመከላከያ ሚኒስትሩም የመጨረሻ ግምታቸውን ሰጥተውታል። እቅዱን ያቀነባበሩት ባለሙያዎች ምን ምን ሁኔታዎችን መፈጸም እንደሚኖርባቸው ተጠንቅቀውበታል። ዩጋንዳን ወታደሮች ለማግለል ሲባልም እስረኞችን ለማስለቀቅ ተኩስ ሲከፈት የዩጋንዳን ወታደሮች ከመደብደብ ይልቅ እንዲገለሉ ሊያደርግ የሚያስችለውን ስልት መከተል እንደሚያስፈልግ እቅዱ ወጥቷል። ይህም ሊሳካ የሚችለው ዩጋንዳውያን አስቀድመው ተኩሱን እስካልከፈቱ ድረስ ነበር። ምክንያቱም የዩጋንዳ መኮንኖችና ወታደሮች አንድ ጊዜ የእስራኤላውያንን ተማሪዎችም ስለነበሩና በተለይ ደግሞ የመከላከያ ሚኒስቴሩ ኢዲ አሚን ለሚፈጽሙት ተግባር ሁሉ የዩጋንዳ ሕዝብ በሙሉ ኃላፊ አይደለም፣ እርሳቸውም ስለ ሕዝባቸው በትክክልና በእውነት አስበውበታል ለማለት አያስችለኝም ሲሉ በሰጡት ማብራሪያም ጭምር ዩጋንዳውያን ያሉበት ሁኔታ ስለታወቀ ነበር። ዳን ሾምሮን ከሚስጥራዊ ማብራሪያ ስብሰባቸው ቆይተው ሲወጡ የማስታወቂያ መለጠፊያውን ሰሌዳ ጨለፍ አድርገው ሲመለከቱት አንድ የእንግሊዝ ጋዜጣ በስዕላዊ አስቂኝ ቅርጽ ያወጣውን ዜና ተመለከቱ። በዚያም ተቆርጦ በተለጠፈ የጋዜጣ ቁራጭ ላይ አንተ በርሊን ውስጥ እንደነበርክ የመሰለህ የትዕዛዝ ማስተላለፊያ የሚሆነኝ የመሬት ውስጥ ምሽግ እንደምን ማሰራት እንደምችል ምናልባት ልትመክረኝ ትችላለህ ብለው ኢዲ አሚን ሂትለርን ምክር ሲጠይቁ የሚያሳይ ነበር። የመብረቁን ጦር ዘመቻ ወታደራዊ ባለሙያዎችና ኃላፊዎች አጽድቀውት በነበረበትና ካቢኔው በሚከራከርበት በመጨረሻዎቹ ሰዓታት 280 የሚሆኑ አየር ወለድ ወታደሮች ከነሙሉ ትጥቃቸው በግዙፋኖቹ አውሮፕላኖች ውስጥ ተሰብስበው የዘማቾቹ አዛዥ ሜጀር ጄኔራል ሾምሮንም የግዙፋኖቹ አውሮፕላኖች በራፍ ተዘግቶ የአዛዥ መኮንን መቀመጫ በሆነችው መትረየስ ተኳሽ ጅፖቸው ላይ እመር ብለው የሚቀመጡበትንም ደቂቃ ይጠባበቃሉ። ወዲያውም እንግዲህ እያንዳንዳቸው የምትፈጽሙት ተግባር ለሀገር እስራኤል እጅግ አስፈላጊዋ መሆኑን በጥብቅ አስቡበት። ግዳጃችሁንም እንደምትፈጽሙት ተማመንባችኋለሁ። መልካም እድል እመኝላችኋለሁ። አመሰግናለሁ የሚል ማሳሰቢያ ሰጡ። ፓይለቶች ደግሞ በእነዚያ በመጨረሻዎቹ ሰዓታት መንገደኞቻቸውን እንዳልተደሰቱ አድርገው ገምቷቸው ኑሯል። ምክንያቱም ወደ አውሮፕላኑ እንደገቡ ያሳዩትን የግዴለሽነት አቀማመጥ በመመልከት ነበር። ለአትክልት ኩትኮታ የተሰለፉ የመሰሉ ሰዎችም
ወደ አውሮፕላን ውስጥ ገቡ። ያ ሁኔታ አስገርሞት የነበረው ፓይለት ነገሩ ካለፈው በኋላ ሲናገር እንደዚህ የመሰለ ለጠብቆስቋሽነት የተዘጋጀ ቡድን አይቻለውም። በርግጥ አምባጓሮ ለማስነሰት የተዘጋጁ ጠባጫሪዎች ይመስሉ ነበር። ከአውሮፕላን ውስጥ እንደገቡም ገሚሶቹ ወለሉ ገሚሶቹ በመኪናቸው ላይና ስር በሚያገኙበት ተጋደሙና ጭልጥ ያለ እንቅልፍ ወሰዳቸው ብሏል። ያ ፓይለት ወታደራዊ ግዳጁን ለመፈጸም ብዙ ሰዓቶች ለመብረር የተዘጋጀ ነበር። ማንኛውንም ድንገተኛና አስቸጋሪ ሁኔታንም እንዳመጣጡ ለመቀበል ኃላፊነቱንም አምኖበታል። በርሱ ኃላፊነት ውስጥ ለመብረር በተሰናዳው አውሮፕላን ውስጥ ሲቪል ልብስ እየለበሱ የተሳፈሩትን መንገደኞች ሐኪሞች መሆናቸውን ያውቃል። ሌሎች ደግሞ የቴክኒክ ባለሙያዎች እንደነበሩ አላጣውም። በዚያ ሰዓት የተመለከተውንና የተሰማውን ሸክሙ ከወረደለት በኋላ ሲገልጽልን እነዚያን ኮማንዶዎች ስመለከታቸው ግዳጃቸውን በትክክል እንደሚፈጽሙ እተማመንባቸው ነበር። ግን በሰፈር ውስጥ ሌላ ሰው ቢመለከታቸው ኑሮ ገና ስለ ውትድርና እንደም ነገር ያላጠኑና የትምህርት ቤት አጋጣሚዎች ናቸው ብሎ ያባረራቸው ነበር። አዎ እነርሱም የሚፈልጉት በዚሁ ግምት እንዲታዩ ነበር ብሏል። በአውሮፕላን ውስጥ ከተጫኑት ወታደሮች ደግሞ እንደ ዩጋንዳ ወታደሮች ለብሰው ጥቁር መሸሪስ ውስጥ የታመቁ ኮማንዶዎች ነበሩ። የፊታቸውን የተቀቡት ጥቁር ቀለምም ላብ ማመንጨት ጀምሯል። በሁለት ሰዓት ላይ የመንግስቱ ኃላፊዎች በቅዱ ተስማሙበት። ጠቅላይ ሚኒስቴሩም ስጋታቸውን በማብራራት ዘመቻው ሳይሳካ ቀርቶ ቢጨናገፍባቸው ቀጥሎም የህዝብ ንቅናቄ ቢያስነሳ እቅዱን የተስማሙበትና ያጸደቁት መሆናቸውን እንደሚናዘዙ ገለጹ። በስድስቱ ቀን ጦርነት ዋዜማ የጦርነቱ እቅድ ለመንግስት ቀርቦ እስኪወሰን ድረስ የፈጀውን ጊዜ ራቤን ያውቁታል። ግን በዚያን ወቅት እሳቸው የጦሩ ቹፎ ፍስታፍ ስለነበሩ የመንግስታቱን ውሳኔ ነበር የሚጠባበቁት። በአሁኑ ሰዓት ግን የውሳኔው አውራሪ እርሳቸው ናቸው። እሳቸው ካልተስማሙበት አንድም ወታደር አይነቃነቅም፣ አንድም አውሮፕላን አይነሳም። ውይይቱ ቀጠለ። ግን እያንዳንዱ ሚኒስቴር በጉዳዩ ላይ ለመተቸትና ሰዓቱን ለመወሰን የሚሰጠው ሀተታ ጊዜውን እያራዘመው ሄደ። ቢሆንም በሰዓቱ ጉዳይ ተገፋፍቶና ተቻኩሎ ውሳኔ መስጠቱንም ጠቅላይ ሚኒስቴሩ አልተስማሙበትም ነበር። በዲሞክራሲ መንፈስና ዓላማ ላይ የሚደርሰው መዘግየት መብረቁን ጦር የማያዳልጥ አንደበት ከሚያስከትለው ውድቀት ሊጠብቀው የቻለበትን መመሪያ ተገኝቷል። መብረቁ ተወረወረ። የሚኒስትሮች ምክር ቤት የመጨረሻውን ውሳኔ ከማስተላለፉ ከ15 ደቂቃዎች ቀደም ብሎ መብረቁን ጦር የጫኑት አውሮፕላኖች ከመሬት ለቀው በረሩ። ያን ያህል ርቀት ተጉዞ ለዘመቻ የተጓዘ ያን ያህል የኮማንዶ ጦር ከዚያ በፊት ከቶ ወጥቶ ዘምቶ አያውቅም ነበር። ቀንበር ተሸካሚው ቡድን ዘመቻው እንዲቀጥል ሚኒስትሮችን ለማስረዳትና ለማሳመን በሚያደርገው ጥረት ያልተሳካለት እንደሆነም መብረቁ ጦር እንዲመለስ ለአዛዦቹ ትዕዛዝ ተሰጥቷቸዋል። ዛኔክ ወይም ዝለል የሚለው ምልክት ሱሰት ከ30 ለፓይለቶቹ ሁሉ ይተላልፋል። ሐምሌ 3 ቀን ቅዳሜ የነገደ ይሁዳ ሰንበት ነው። ከሚኒስትሮቹ መካከል የሃይማኖት እምነታቸው ዝንፍ የማይል ሁለቱ ሚኒስትሮች በእግራቸው ወደ ስብሰባው መጓዝ ነበረባቸው። እነርሱም የሃይማኖቱን ትዕዛዝ ለመፈጸም በማንኛውም ተሽከርካሪ ለመጠቀም የማይፈቅዱ ነበሩ። ስብሰባው የሚካሄደው ቴላቪቭ ውስጥ ሆኖ ሳለ አንዱ ሚኒስቴር የሚኖሩት ግን ኢየሩሳሌም ውስጥ ስለሆነ ለዚያ ዕለት ብቻ ከቤታቸው ወጥተው በቴላቪቭ እንዲያድሩ ጓደኛቸው የሆኑት የትራንስፖርት ሚኒስቴር አርብ ማታ አስጠንቅቋቸው ነበር። ሁለተኛው የበጎ አድራጎት ጉዳይ ሚኒስቴር ደግሞ ከቴላቪቭ ወጣ ብሎ ስለሚኖሩ በስብሰባው ላይ ለመገኘት 90 ደቂቃ ያህል በእግራቸው መጓዝ ስለነበረባቸው ጠቅላይ ሚኒስቴሩ መኪና ቢልኩላቸው ሾፌሩን በትህትና መልሰው በእግራቸው ግስጋሴያቸውን ይቀጥላሉ። እነዚያ ነገር ጎታቾች እስኪወዛገቡ ድረስ ነዳጅ መጨረሳችን ነው ያለ። እነዚያን በዚያን ሁለት ከሰዓት በኋላ ጥቁር ቀለም ከቴላቪቭ ቲያትር ቤት የሄደችው ባለሙያ ፊታቸውን ጥቁር ቀለም የለቀለቀቻቸውን ኮማንዶዎች አሳፍሮ ወደ ቀይ ባህር ሲበር የነበሩ ፓይለት እነርሱ በንግግር ይጫጫሳሉ፣ እኛ ደግሞ በላብ እንጠመቃለን። ቢግዳድም እስረኞች መሰዋቱን ይጀምራል ይላል አንዱ የአየር ወለድ ባልደረባ። በቦይንግ 707 ከተሳፈሩት 23 ዶክተሮችና 10 የመድኃኒት ባለሙያዎች መካከል አንዱ ዶክተር ደግሞ 30 ያህል ሞተው
ሰላሳ ያህሉ እንደሚቆስሉብን ገምተዋል። እስከዚህ ድረስ ካጠኑት ስለሚሄዱ ዝመቱ አይሉንም አለና ጉረመረመ። መንግስት በሁኔታው ላይ ቁርጥ ያለ ውሳኔ ለማስተላለፍ የሚጓተት ከሆነ ሩሲያኖች ደግሞ ሚግ ተዋጊዎቻቸውን ባየር ላይ ይበታተኗቸዋልና እነዚያ ሚጎች በዩጋንዳውያን የሚበሩ አይሆኑም አለ ያየር ወለዱ የራዳር ባለሙያ። የነዚያ ሴቶችና ወንዶች ጉዞ ተቃንቶለት ከተመለሰ ከአድማስ እስከ አድማስ የሚያስተጋባ ይሆናል። ለውጊያ የሰለጠኑትና የተዘጋጁት እነዚያ ወታደሮች ቁልምጫና ሽንገላ ስለበዛበቱ የዲሞክራሲ መጓተት ትግስታቸውን እየጨረሱ ይሄዳል። አዛውንቶቹ ጭማታቸውን እያሻሹ ሲጓዛገቡ በተዋጊ አውሮፕላኖች የታጀቡት ግዙፋን አውሮፕላኖች ዘመቻውን ቀጥሎ የሚል ትዕዛዝ ሳይሰጣቸው ጉዟቸውን ጀምሯል። ቀዳሚ ለት በተደረገው በመጨረሻው የፖለቲካዊ ጉዳይ ስብሰባ ላይ ሽፎፍ ስታፍ ንግግራቸውን ይጀምሩት አሁን ያቀረብኩት እቅድ ወሳኔ ብቻ የሚጠይቅ ነው አሉና የዘመቻው መኮንን ጄነራል ዳንሾ መሮን የተናገሩትን ሲጠቅሱ ደግሞ እንደኔ ከሆነ የመጀመሪያው አውሮፕላን በሰላም ካረፈልኝ ዘመቻው ተቃና ይሆናል ብለዋል። የተጋጋለ ስሜት ተነሳሳ። በነገሩ ቀደም ብለው አምኖበት የነበሩት ሁሉ አለሉ። ሰዓቱ ግን ይሮጣል። ደቤ ለመድረስ ደግሞ 7 ሰዓት ያልፈጃል። ስለዚህ በቅዱ እንዲፈጸም ካስፈለገ በደቂቃ ጊዜ ውስጥ ውሳኔ መስጠት አለበት። እርግጥነው አውሮፕላኖቹ እንደቤ ከመድረሳቸው በፊት እንዲመለሱ ለማዘዝ እንዲቻለም ትዕዛዝ ተላልፏል። ይህም የሚሆነው ዘመቻውን ከአደጋ ላይ የሚጥለው ድንገተኛ ነገር የተፈጠረ እንደሆነ ነበር። በአፍሪካ አንድነት ስብሰባ ላይ የነበሩት አሚን ስብሰባውን አቋርጠው ከሞሪሼስ ወደ ኢንቴቤ በዚያ ሁለት ማታ እንደሚመለሱ ተረጋግጧል። እንግዲህ የመብረቁ ጦርም ኢንቴቤ ሲያርፍ ከሚን ጋር ፊት ለፊት አውሮፕላን ጣቢያ ላይ ቢፋጠጡስ? የመረጃው ሪፖርት እንዳመለከተው እስረኞቹ መንገደኞች በሚገኙበት ህንፃ ከ80 እስከ 100 የሚደርሱ የዩጋንዳ ወታደሮች ከቧቸው ከአስር የማይበልጡ ጠላፊዎች እስረኞቹን እንደሚጠብቁ ታውቋል። ቢሆንም በመጠኑም ስጋት ፈጥሮ የነበረው መንገደኞቹ እስረኞች ተይዘው የነበሩበት ህንፃና የተወሰዱበት አውሮፕላን ፈንጂ ተጠምዶባቸው ይሆናል የሚል ስጋት ነበር። የመብረቁን ጦር ከጫኑት አውሮፕላኖች ቀደም ብሎ አንድ 707 ቦይንግ የኤል አል ምልክት የተጻፈበት በንግድ በረራው ተመዝግቦ የእስራኤልን አየር ኃይል አዛዥ ጄነራል ቢን ፐርደንንና የጦሩን ምክትል ቺፍ ኦፍ ስታፍ የኩቴል አዳምን አሳፍሮ ዓለም አቀፍ የበረራ መስመር በሆነው በቀይ ባህር በኩል አድርጎ ከበረረ በኋላ ወደ ደቡብ ታጥፎ ናይሮቢ አውሮፕላን ማረፊያ ጠብቋል። እስከዚህ ድረስ ነገሩ አስቸጋሪነት አልነበረበትም። ምንም ውዝግብ ሊያስነሳባቸው አይችልም። ደግሞም ምክንያት አልነበረውም። ያ 707 አውሮፕላን የንግድ አውሮፕላን ነው። ማንም ሰው ውስጡን ቢመለከት የሲቪል ልብስ የለበሱ የንግድ ሰዎች የሆኑ መንገደኞችና ገሚሱን ቦታ የያዘ ዕቃ ተጭኖበታል። ያ ዕቃ ግን ጠቅላላው የአየር ኃይሉ ማስተላለፊያ መሳሪያ ነበር። ቴላቪቭ ጋር አዛዡ የሚነጋገርበት ጊዜያዊ ጽህፈት ቤታቸው ነበር። የተመዘገቡት ግን ሲድኒ ኮሂን የደቡብ አፍሪካ ተወላጅ ተብሎ ነበር። አውሮፕላኑ ናይሮቢ እንዳረፈ ጠበቅ ያለ የጸጥታ አጠባበቅ እርምጃ የኬንያ ፖሊሶች ወስደውበታል። የናይሮቢ አየር ማረፊያ ፖሊስ አዛዥ ዲዮኔል ዳቢስ በዚያ ሰዓት በዚያ አውሮፕላን አካባቢ ያልተለመደ የጸጥታ አጠባበቅ እንዲደረግለት የሆነበትን ምክንያት ከሚያውቁት ጥቂት ኬንያውያን ባለስልጣኖች አንዱ ናቸው። ሁለተኛው 707 የተባለው ቦይንግ ደግሞ ተከታትሎ ሄደ። በላዩም ላይ የአየር ኃይል ምልክቱ ጠፍቶ የላል ምልክት ተቀልሞበታል። በውስጡም ለወደፊቱ ገና ለገና በጥይት ይመቱ ይሆናል ተብለው የሚጠበቁትን ሰዎች ለማከም ዶክተሮችና ነርሶች ተሳፍረውበታል። ሁለቱም አውሮፕላኖች ያለምንም ውዝግብና ሹክሹክታ ነዳጅ ጥም እያደረጉ በናይሮቢ አውሮፕላን ማረፊያ የሚገኙ ሰራተኞች ምንም አይነት ተቃውሞም ሆነ ጥላቻ እንደሌላቸው በዚያ የነበረው የኤልአል ስራ አስኪያጅ ማረጋገጥ ስለነበረበት እንደተለመደውም ከናይሮቢ ወደ ቴላቪቭ የቴሌግራም መልእክት ተላለፈ። ግን ተቀባዮቹ ከመደበኛ ስራቸው ራቅ ብለው ነበር። የተላለፈው መልእክት የኤልአል ኃላፊ ሞርዶይካን ቢናሪ ለጄነራል ስታፍ ክፍል አስተላለፉ። ቢናሪ ምንም እንኳን ሂትለር ሲያፈራርሳት ከነበረችው አውሮፓ ውስጥ የጭነት መኪናዎችና አውሮፕላኖችን እየለመነና እየተከራየ ነገደ ይሁዳን ለማውጣት ቀንና ሌሊት ሲጣደፍ እንደነበረበትም ጊዜም ባይሆን በዚያ በኢንተርቪው ውዝግብም ሳምንት ከጽፈት ቤቱ ሳይንቀሳቀስ እዚያው ተጣብቆ እንቅልፍ ሲያንጎላልቻቸው ሰንብቶ ነበር።
የዚህ ታታሪ ሰውዬ የሥራ ታሪክ ዘተ እስራኤል በተባለው መጽሐፍ ውስጥ ተዘርዝሯል። ሁለቱ ቦይንግ 707 አውሮፕላኖች በሰላም ኬንያ ካረፉ መብረቁ ጦር የተሳፈረባቸው አራት ግዙፍ ሄርኩለስና አጃቢ ተዋጊዎች ጀቶች በቀጥታና በተጨባጭ ሁኔታ የሚከሰቱ ስላልነበሩ ተጎትተው ለመውረድም ማያመጡም ነበር። በሻረም የኤል ሼኪ አካባቢ ላይ ሲደርሱም ሂዱ ቀጥሉ የሚል ትዕዛዝ 3:30 ላይ ለፓይለቶቹ ተላልፈላቸው። ከዚያች ደቂቃ ጀምሮ ግን ወታደራዊ የሬዲዮ መልእክቶች ተዘጉ። አራቱም ሄርኩለስ አውሮፕላኖች ቀለማቸውን ለውጠው ቁጥርም ተለጥፎባቸዋል። የሚበሩትም የንግድ አውሮፕላኖች በሚጓዙበት አቅጣጫ ነበር። ፓይለቶቹ በትክክል የሲቪል አውሮፕላኖችን መስመር ተከትሏል። በዚያ በረራቸውም ወቅት ያን በግዙፍነቱ የታወቀውን ባለረጃጅም ጭር አውሮፕላን አተኩሮ ከሚመለከቱ አይነን ሊሰውሩት ይችላሉ። ግን ራዳር ደግሞ ሲያነጻጽሩበት ታላቁ ሂፖ እንደ ጠብታ ነው የሚገመተው። ከምድር እስራኤል ከወጡ በኋላ አውሮፕላኖች ዝቅ እያሉ መብረር ጀመሩ። ከቀይ ባህር ከመውጣታቸው በፊት በሩሲያ የተሰሩ የባህር ኃይል ጀልባዎች ተመልክቷል። ይሁንና በአረቦች እጅ የነበሩ ናቸው። ጀልባዎቹ ልዩ ኤሌክትሪክ መሳሪያ ገብቶላቸው የመረጃ ሁኔታዎች የሚያጠናክሩ ሳይሆኑ እንዳልቀሩ ታምኑበታል። ይሁንና ሂፖቹ ደግሞ ዝቅ ብለው በረሩ። በዚያን ጊዜ የተላለፈው ሪፖርት እንደ ተዋጊ አውሮፕላን በቀጥታ በላያቸው ላይ ስንበር ብዙ ጊዜ ነበር። አልተዋጋንም እንጂ ማንኛውንም ነገር ሰርተናል። በቀጥታም አመለጥም። እነዚያ በሩሲያ የተሰሩ ተራዳሮች በባህርና በምድር ላይ ስንበር ሳያተኩሩብን አልቀሩም። ቢሆንም ፈጥነን ወደ ተራራማዎቹ ቀበሌዎች ተፈተለግን ይላል። እንዳስደናቂው አውሎ ንፋስ ነው የበረሩት። ነዳጅ ለመቆጠብም የሚያስችላቸውን አቅጣጫ ነበር የተከተሉት። በዚያ ሰዓትም የአየር ተቆጣጣሪው የሞተር ብልሽት ቢያጋጥመን ማረፍ ከማንችልበት አካባቢ ነው የደረስነው። እርግጥ አዲስ አበባ ቅርባችን ናት፣ ግን አደገኛም ነች። ሀገሪቱን የሚመሩት ሰዎች እንደምንም ያሉ እንደሆነ አይታወቅም፣ እና አውሮፕላን ማረፊያውንም የሚጠብቁት እንደምን ያሉ ወታደሮች እንደሆኑም አይታወቅም። ስለዚህ በጨለመው ተገንነት ወደዚያ መጠጋቱ አደገኛ ሊሆን ይችላል እያለ ያስተላልፍ ነበር። በአውሮፕላን ውስጥ የነበሩት አቅጣጫ ፈላጊዎች በዚያ እንግዳ በሆነ የአየር ክልል ውስጥ አውሮፕላኖቹ በትክክል የሚበሩበት መስመር እንዲጠብቁ ይጣጣራሉ። እጅግ አስደናቂ የሆኑ ሁለት አይነት ጨረሮች የሚፈነጥቁ ልዩ መሳሪያም በአውሮፕላኖቹ ውስጥ ተቀምጧል። የመጀመሪያው ጨረር መርከቦችን፣ ተራሮችና አውሮፕላኖችን በሩቅ አንጸባርቆ ይመለከትና መረጃውን በውስጥ ላሉት ሰራተኞች ያስተላልፋል። ሁለተኛው ጨረር ደግሞ ያለማቋረጥ አካባቢውን እያነጻጸረ በማጣራት ልዩ ልዩ በረራዎችና ተንቀሳቃሽ ኃይሎችን ይመለከታል። በአጠቃላይ ግን ሁለቱም ጨረሮች በአንድነት በሚያሳዩት ምልክትና በሚያቀርቡት መረጃ ስምጥ ሸለቆችን፣ መርከቦችን፣ ኃይለኛ ነጎድጓድ ያዘለውን ዝናብና የሚጥልባቸውን ቀበሌዎች እየለዩ ሄርኩለስን ይለግሱታል። ጨረሮቹ የሚያነጻጽሯቸውንና ከውጭ ወደ ውስጥ የሚያስተላልፏቸውን መረጃዎች የሚተነትኑና የሚተረጉሙ ልዩ የኤሌክትሪክ መሳሪያዎች ደግሞ ከውስጥ ተተክለዋል። መብረቁን ጦር የጫኑት አውሮፕላኖች ደግሞ ጠባቂም ነበራቸው። የእስራኤል አየር ኃይል ፋንቶም አውሮፕላኖች ተከትለዋቸዋል። በእያንዳንዱም ፋንቶም ውስጥ የጠላትን ራዳር የሚዘጋና ቀጥሎ መብረቁን ጦር ለማሰናከል የሚሞክር ሁሉ በራዳር የሚመራ ሚሳይል ቢተኩሱ የሚተኩሱትን ሚሳይሎች አቅጣጫ የሚያስለውጡ ልዩና ረቂቅ መሳሪያዎችም አሏቸው። ከምሽቱ ላይ እነዚህ አውሮፕላኖች ናይሮቢ ተቃረቡ። ወታደሮቹን የጫኑት አውሮፕላኖችም መቼም ወደ ዩጋንዳ ሲበሩ ኬንያ ላይ አርፈው ነዳጅ ይሞላሉ የሚል ግምት አልነበረም። በተሰጣቸው የበረራ መስመርና ርቀት መሰረት አደገኛ ወደ ሆነው የኢንቴቤ አካባቢ ደረሱ። የንግድ አውሮፕላኖች የሚከተሉትን መስመር መከተል አላስፈለገም። ከባህር በላይ ከፍተው 3000 ጫማ ወደ ሆነው የነጭ አባይ ወንዝና ወደ ታላቁ የቪክቶሪያ ሐይቅ አዘቅዝቀው ወረዱ። ሁኔታውንም ዮሪዳን ቀጥሎ አቅርቦልናል። ሄርኩለስ አውሮፕላኖች ወደ ኢንቴቤ ሲቃረቡ ራቁታቸውን እንደሚያጋልጡባቸው ሁሉ መብራቶች ጠፉ። በአውሮፕላኖቹ ውስጥ የነበሩት ወታደሮችን በጨለማ ተፋፍነዋል። ዳዊት የጓዱ አዛዥ ነበር መሪው። ከመጠን በላይ ሲቃይዞት ነበር። የአየር ኃይሉ አዛዥ ቢኒ ፍሊድ የመጀመሪያውን አውሮፕላን ኢንቴቤ እንዲያሳርፍ መርጦታል። ብዙዎቹ ነባርና ዕውቅ የአየር ኃይሉ ፓይለቶቹ ተፈካክሮበት ነበር። ግን ዋናው አዛዥ ለነባሩ ፓይለቶች እድል አልሰጠም። ዳዊት ምንም እንኳን የብዙ ጊዜ ልምምድ ባይኖረውም
የተመሰገነ ፓይለት ነበር። በሌላ በኩል ደግሞ ተግባሩን በትክክል በመፈጸም ረገድ አድናቆት ያተረፈ ነው። በዚህም የተነሳ ዳዊት ረጅሙና አርካሚውን ዘመቻ መራ። ቤንዚን ካፍስ ከገደፉ በመላው በ707 ቦይንግ ላይ የተሳፈሩትና ጊዜው ጽፈት ቤታቸው በውስጥ ያቋቋሙት የ50 አመቱ አዛውንት የእስራኤል አየር ኃይል አዛዥ የቪክቶሪያን ሃይቅን ባለልይ ዞርቷል። ቤኒፕሊድ በዚያው ዕለት ላይ ሆነው የውታደሮቻቸው ወረራ በአውሮፕላናቸው ውስጥ በተተከሉ ልዩ ራዳር እየተመለከቱ ያን ደግሞ በሚስጥር ሬዲዮናቸው ወደ ቴላቪቭ ያስተላልፋሉ። ቴላቪቭ በሚገኘው የመከላከያ ሚኒስቴር ጽፈት ቤት ውስጥ ሚስጥሮቹ የሚተላለፉላቸውን ሪፖርት ለመከታተል መሰብሰብ ጀምሯል። የትራንስፖርት ሚኒስቴሩ ጋድ ያኮቢ እንዳብራሩት በ10 ሰዓት ከ30 ላይ ወደ ሬዲዮኑ ክፍል ሄድኩ። ከ15 ደቂቃ በኋላ ደግሞ ጠቅላይ ሚኒስቴሩ መጡ። ቀጥሎም የቀንበር ተሸካሚው ቡድን አባሎች የነበሩ ሚኒስትሮች ተሰበሰቡ። በዚያም ሆነን ከወራሪው ጦር የሚተላለፈልንን የሬዲዮ መልእክት ለማዳመጥ ከፈት ነው። ልክ በ11 ሰዓት ከ30 ላይ ተኩስ ሰማን ብለዋል። ኢንቴቤ በሚገኘው ባረገው ህንጻ ውስጥ የነበሩት እስረኞች ዩጋንዳ ከገቡ 6ኛው ቀን ጀምሮ ነበር። ጠልፋቸው ሰዎች ከበራፉ በስተውጭ ወንበር ተቀምጠዋል። በዚያ ሰዓት ሲጠብቋቸው የነበሩት ተረኞችም ጀርመናውያኖቹ ሴቷና ወንዱ ጠላፊዎች ነበሩ። ጠላፊዎቹ መንገደኞች እንዲያክም ተጠርቶ የነበረው ግብጻዊ ሐኪም ጠላፊዎቹ አለቃ ከጃቢር ጋር ይጫወታሉ። ብዙዎቹ መንገደኞች የተጠለፉት ማለት ነው በሆድ ቁርጠትና ተቅማጥ መሰቃየት ጀምረዋል። በመጽራጃው ክፍሎች የነበረው ውሃ ደግሞ አቁሟል። የዩጋንዳ ወታደሮች በሸንከሎ ወይም ባልዲ ውሃ እያመላለሱ ጋኑን ይሞላሉ። ግን ቧንቧው ደግሞ ተበላሽቷል። ያ ጠንቃቃው ሞሽበርትስ ግን ማስታወሻ መክተቡን እንደ ውሃው ማስተላለፊያ ያላቋረጠም ነበርና የእርሱ ማስታወሻም እንዲህ ይላል። ሐምሌ 3 ቀን ሰንበት በ05 ከ30 ሰዓት በቁርጠት በተቅማጥና በትውከት የሚሰቃዩት መንገደኞች ከየመኝታቸው ነቁ። የተመረዘ ስጋ በልተን የለከፈን ህመም ይመስላል። ምክንያቱም የኦርቶዶክስ ሃይማኖት ተከታዮች የሆኑና አርብ ዕለት ያን ስጋ ያልበሉት ሰዎች አልታመሙምና። ሽንት ቤቱ ቆሽሾ ውሃም የለም። 07 ከ30 ሰዓት ጥቂቶቹ ለህክምና እርዳታ ሲወሰዱ፣ ብዙዎቹ በየነበሩበት እንደተኙ መሰቃየት ቀጠሉ። ምሳም ያልበሉ ብዙዎች ነበሩ። በ14 ከ30 ሰዓት የፈረንሳዊ አውሮፕላን ወደ መንገደኞቹ ህንፃ ተጠጋ። ፊቱ ግን ወደኛ ዞሮ ነበር። በ16:45 ሰዓት አሚን የአየር ኃይል የማዕረግ ልብሳቸውን ለብሰው ገተፋሉ። የእስራኤል የአየር ወለድ ምልክት አድርጓል። ከሞሪሺየስ ገና መመለሳቸውን ነገሩንና የእኛን ሕይወት ለማትረፍ የተቻለውን ያህል ተሞክሮ የእስራኤል መንግሥት የአደጋ ጣዮችን ጥያቄ ባለመቀበሉ የሚወቀስና ለሚደረገው ሁሉ ኃላፊነቱን የተሸከመ መሆኑን አብራሩልን። መንገደኞቹ ተጠላፊዎች ቢግዳዲን ለመጨረሻ ጊዜ ያዩአቸው በዚያች ሰዓት ነበር። በዚያች ሰዓትም ቢሆን አሚን ባደረጉት ንግግር በእናንተ ድል ቁማር የሚጫወተው የእናንተ መንግሥት ነው አሏቸው። ከእስራኤላውያኖቹም መካከል አንዷ ሴት ፊልድ ማርሻል ፕሬዚዳንት ኢዲ አሚን ብላ ንግግር ስትጀምር አሚን በጩኸት አቋረጧትና እንደዚያ ብለሽ አትጥርኝ፣ የኔ ሙሉ የማዕረግ መጠሪያዬ ፊልድ ማርሻል ዶክተር ፕሬዚዳንት ኢዲ አሚን ዳዳ ነው አሏት። አዎ፣ ወዳጃቸው ዋዲ ሀዳድና ጆርጅ አበሽ ዶክተሮች ስለሆኑ እሳቸውም የዶክተርነት መጠሪያ ራሳቸው ለራሳቸው ሰጥተውታል። በቡድን የነበሩት አደጋ ጣዮች ወደ የመኝታቸው ተበታትነዋል። እስረኞቹም መንገደኞች ለመጠየቅ የቀሩት አደጋ ጣዮች ግን የዋዲ ሀዳድ ከምና ጥረት ካፈራቸው ባለሙያዎች የተሻሉትና የሚደነቁት ነበሩ። ከሁለቱ ጀርመናውያን ጋር የነበሩት ሁለቱ የፓለስታይን ተወላጆች ደግሞ ተጠላፊዎቹ የነበሩበትን አዳራሽ የሚቆጣጠሩ ነበሩ። ከነርሱም አንዱ ፈይዝ አብደላህ ራሂም ከላሽንኮቭ የተባለውን ጠመንጃ ይዞ የነበረ የልዩ ዘመቻ ክፍል መኮንን ነበር። ጓደኛው ደግሞ ቀጭኑና ቁጡ አብደላል ላቲፍ ነበረ። እርሱም ከዋዲ ሀዳድ የቅርብ ባለሟሎችና አማካሪዎች አንዱ ሲሆን በዚያች ቀውጢ ሰዓት ግን የህንፃውን አንዱን መተላለፊያ ይዟል ይጠብቃል። በህንፃው በአንዱ አቅጣጫ ተመድቦ የነበረው ደግሞ ጀኢል ናጅ አል አርጅም ነበረ። በደቡብ አሜሪካ ውስጥ የሚገኙትን አደጋ ጣዮች መቆጣጠር፣ ዓለም አቀፍ አደጋ ጣዮችን ማሰልጠን ነበር ኃላፊነቱ። በተለይም ለንደን ውስጥ ማርከስና ስፔንሰር የተባሉትን የይሁዳውያን ተጠሪዎች ለመግደል በተደረገው ሙከራ ተባባሪ ነበር።
በኢንቴቤ አየር ማረፊያ የነበረው ሬዲዮ አቅጣጫውን እየመራቸው ሂፖቹ ወደ ኢላማቸው ተቃረቡ። መሪ በነበረው ሄርኩለስ ውስጥ ዩኒና 9 ኮማንዶዎች ቀለም በተቀባው መርቼዲስ ውስጥ ተፍገዋል። ፊታቸውና እጃቸው ጥቁር ነበር። በዩጋንዳ ወታደሮች አለባበስ የታጠቁትም ሽጉጥ ድምፅ የሌለው ነበር። መርቼዲሱም ጥቁር ነበር። ምስሉን ፕሬዝዳንታቸውን ግን አልወሰዱትም። በመጨረሻዎቹ ደቂቃዎች በተገኘው ሪፖርት መሰረት የጨዋታ አስጊ ሆኖ ተገኝቷል። ምክንያቱም አሚን ወደ ኢንቴቤ የሚመለሱት ቀደም ብሎ በነበሩት ሰዓታት ከቀኑ ላይ እንደሚሆን ስለተረጋገጠ ሁለት ቢግዳዲዎች እንዳይፋጠጡ ታስቦ ነበር። የመጓጓዣዎቹ አውሮፕላኖች በሁለት ቡድን ተከፈሉ። አንደኛው ቡድን ቀደም ብሎ ወደ አዲሱ የኢንቴቤ ሜዳ መራ። ሁለተኛው ቡድን ደግሞ በአሮጌው ማረፊያ ሜዳ ላይ እንዲያርፍ ሆነ። 7 ሰዓት የበረረው መብረቁ ጦር በመጨረሻዎቹ 10 ደቂቃዎች ፍጥነቱን በሰዓት ወደ 180 ማይልስ እየቀነሰ ቴላቪቭ ወሰነችው ሰዓት ወደ ኢላማው ተቃረበ። ቅዱን ያቀነባበሩት ሰዎች ተደሰቱ። በመጠኑም ደግሞ ሳይደነቁበትም አልቀረም። አቅጣጫ መሪው እንዳስረዳው የዩጋንዳ ወታደሮች መምኘታቸው ላይ ይሆናሉ ብለን ባሰብነውና ባቀድነው ሰዓት ኢንቴቤ ላይ ጠባልን። ተጠለፉት መንገደኞች ግን ድብን ያለ እንቅልፍ እንደማይወስዳቸው ተማምነባቸው ነበር። ወደ ካምፓላ ሄዶ የፈንጠዚያ መጠጥ ሲቀመቅሙ ያመሹትም ጠላፊዎች ገና በመዝናናት ላይ እንዳሉ እንደርስባቸዋለን ብለን ተስፋ አድርገንባቸው ነበር። የበረራውን አደገኛነት ወታደሮች ያውቁታል። በዚያ ሁሉ የአየር ማዕበል እየተንገላቱ ያን ሁሉ አገር አቆራርጠው ለመዝመት ስለደረሰባቸው መንገላታት አዝኝላቸዋለሁ። በዚያ ጉዞ ጊዜ ገሚሶቹ ከአውሮፕላኑ ወለል ላይ ሲጋደሙ፣ ገሚሶቹ ደግሞ ማስታወሻዎች እያጠናቀሩ ነበር። እንደዚያ ሆኖ 7 ሰዓት መብረር አድካሚ ነበር። ምክንያቱን ለማወቅና ለማመን አስቸጋሪ ነው እንጂ ኢንቴቤ ብርሃን አልተለያትም ነበር። ይህም ነገር ቴላቪቭ ውስጥ አወዛጋቢ ጉዳይ እየተፈጠረ ነበር። የመጀመሪያ ሄርኩለስ በሰላም ማረፍ ከቻለ የተጠለፉት መንገደኞች እድል በመጠኑ ሊያስተማምን ይችላል። ግን በዚያው አንጻር ደግሞ አደጋ ጣዮቹ የሚመጣባቸውን ገምተው የአውሮፕላን ጣቢያ መብራት እየበራ እንዲቆይ ያስደረጉ እንደሆነ አውሮፕላኖቹ ወደ ወጥመድ፣ መንገደኞቹም ወደ ከባድ አደጋ መሸጋገራቸውን የሚለው ግምት ነበር ቴላቪቭ ውስጥ ያወዛገበው። የመጀመሪያው ሄርኩለስ የቪክቶሪያን ሐይቅ መዞር ጀመረ። ሰራተኞቹና ወታደሮቹም ለአስደናቂው ጦርነት ተዘጋጁ። ፓይለቱ ዳዊት የአውሮፕላኑን የሰዓት ፍጥነት ከ100 ማይልስ ወደ 75 ማይልስ ቀንሰው አዘግዝቁም እያስገመገመ መውረድ ጀመረ። በዚያ ወቅት ከቪክቶሪያ ሐይቅ ወደ ባህር ዳሩ እየወጡ ምግባቸውን የሚለቃቅሙትን ሂፖዎች ወይም ግማሪዎች የእስራኤሉ አየር ኃይል ሂፖ በላያቸው ላይ እያግተመተመ ጎማውን ሲዘረጋባቸው እየተጠመለመሉ ወደ ሐይቁ መውረድ መቼም የማይቀርላቸው ነበር። ዳዊትና ረዳቱ ፓይለት ፍጥነት እንደመጨመር እያደረጉ በቀጥታ ወደ ሜዳ በረሩ። የአውሮፕላኑ ፍጥነት ተቀንሷል። የአውሮፕላኑ ጎማዎች ሜዳውን እንደነኩ ፓይለቶቹ ተኩስ የሚጀመር ወይም ኃይለኛ የሩቅ መመልከቻ መብራት የሚያንጸባርቁባቸው መስሏቸው ያማትሩ ጀመር። በውስጡ የነበሩት ወታደሮች ነቅነቀውና ነጻጽረው ጠላታቸውን ለመግጠም በስልታቸው መሰረት ተሰለፉ። ሁለተኛውም ሄርኩለስ ተከትሎ ወረደ። አስቀድሞ በተደረገው ልምምድ መሰረት ዳዊት የአውሮፕላኑን ድምፅ ቀንሶ ፍጥነቱን ጨምሮ ወደ አሮጌው ህንፃ ገስግሶ ያ መጠነኛ መብራት ሲበራበት የነበረው ህንፃ ወለል ብሎ ታየው። ልክ በተሰጠው ማብራሪያ መሰረት የመስመር ቁጥር 139 የፈረንሳይ አውሮፕላን ተገትሮበት ወደ ነበረው ስፍራ ሂፖን አስጠጋው። የአውሮፕላኑ በሮች እንደተከፈቱ ኮማንዶዎች እየዘለሉ ወረዱ። የእርዳታ ትርጉሙ ያን ጊዜ ነበር የገባኝ። ጥይት አልጮህም፣ የሚንቀሳቀስ አልነበረም። እንደዚህ ያለ ርስታና ጸጥታ ከተኩስ ይበልጥ ያስፈራል። ፍጹም የሆነ ዝምታ ነበር። ሟቲነት የተጫጫነው ዝምታ ሆነብን። ወጥመዱ መቼ እንደሚይዘን በአድናቆት ጠባበቅ ነበር ብሏል የመጀመሪያውን ሄርኩለስ የኢንቴቤን አውሮፕላን ጣቢያ ያስረገጠው ዳዊት። ግን ምንም አይነት ወጥመድ አልነበረም። ስለዚህም የመጀመሪያውን ሄርኩለስ ሲከታተል የነበረው ሁለተኛው ሄርኩለስ ተከታትሎ አቅጣጫውን ያዘ። ዩኒ ተመታ። ብርጋዴር ጄኔራል ዳን ሾመሮን የአቅጣጫ መፈለጊያውንና ማመልከቻውን መሳሪያ ራሳቸው እያዟዟሩ ይመለከታሉ። ከአጠገባቸው የነበረው የአየር ኃይሉ አገናኝ መኮንን ደግሞ በጣም ነው የፈጠነው፣ ልከታተሉ አልቻልኩም። ባለፈው ሳምንት ከኛ ጋር የነበረው ሰውዬ ነው ብዬ ለማመንም አስቸግሮኛል አላቸው። አንዶቹ ጠላፊዎቹን በቁጥጥራቸው ስር ለማድረግ በየአቅጣጫው ተበታተኑ። ጥቁሩ መርሴዲስም ከአይሮፕላኑ ወርዶ ወደ መቆጣጠሪያው ህንፃ መራ።
مزگیون ده تکفته سی روتم یوگاندا و تادروج سلام تاسی سدود بدم تیل لشو شگوت یه تمتود دکو یه ماج وروارو کده به تککل در را یونین نابالو چیم یوگاندا و تادروج نماس مسل بالمو یواسی تیلک اللک اچاچون کلم کفیتا چو ترار بود مکنیاتو من گادنگو چاچون یوگاندا و تادروج مسلو اچو بنر سملی ارگاندا در سبا چون پر یونی وده فیت یک فایده گن بچلمو بکول بلی لاکتاچ آزرو کمیمتو تی اسرائیل و تدروشگار انده ایتا کسیم ایسا گا جمبر یه پوچو بدنگت یارفو بادی سو هنس آگون مکو منده جمبرو بمکو تاتره هنس آج افلی ویم هرموی نبرو اندسو بفرات تشبروم لیونی چلال اندگزی یه تابیا مبرات تفا یه مبراتو متفا تلنگا تسمام تونال بچلمو میرالای مسارف یه تشاله نبر ምራችንን በጨለማ ሰዓት አውሮፕላን ማሳረፍና ማስነሳት ነበር። ነጥብ ለመናገር ከሆነ ከሜዶ መዳረሻ ላይ የሚኖሩት መብራቶች እንደምን ያለ ብርሃን ሊኖራቸው እንደሚችል ሳስብ ስጋቴ የሚተናነቀ ነበር። ግን ሁሉም መብራቶች ጠፍተው ሳገኛቸው በጣም ነበር የተደሰትኩት። በዘመቻው ሰዓት የኔ ዋናው ተግባር ሁሉም ግዳጃቸውን እስኪያከናውኑ ድረስ መጠባበቅ ነበር። ቀጥሎም የሩሲያን ሚግ አውሮፕላኖች እንዲያወድሙ የተመደቡት ቡድኖች በትክክል መመታታቸው ማረጋገጥ ነበር። እንደዳከየ 90 ደቂቃዎች ሙሉ ተጎለጥኩኝ በህይወቴ ሙሉ እንደዚህ አይረዘሙ ደቂቃዎች አጋጥሞኛው ክሪያቶም የማበረው ሄርኩለስ መሬት ነክቶ እንደቆመ የጫንኳቸው ሁሉ ወታደሮች ወደ እየተግባራቸው እየተሽቀዳደሙ ሲሄዱ ብቻን ተጎልጨ በመቅረቴ ነበር ብሏል የመጨረሻው ሄርኩለስ ካፒቴን ቴላቢብ 2500 ማይልስ ርቀት ላይ ከሚዋጉት ወራሪዎቿ የጥይት ተኩስ በሬዲዮ ተላለፈላት ላለፈላትም ያየር ኃይሏን አዛዥ ይዞ የጦርነቱ ሜዳ ያንጃበበ ሲመለከት ከነበረው አውሮፕላን ነበር። የጦርነቱን ትይት በአውሮፕላን ላይ ሆነው ዘቅዘቀው ሲመለከቱ የነበሩ ያየር ኃይሏ አዛዥ ቤን ፕሌድ የሄርኩለስ ፓይለቶች ሪፖርት እንዳያስተላልፉ ከለከሉ። ምክንያቱም አንድ ያልተሰበ ከባድ ሁኔታ ካልተፈጠረ በስተቀር እሳቸው የሚያስተላልፉት ትዕዛዝ ለአየር ኃይሉ ስልት አቀናባሪዎች የሚመች መሆኑን ስለታመነበት ነበር። ያም ስልት እስራኤል ከጠላቶቿ ጋር ጦርነት በገጠመችባቸው አመታት ተመክሮ ሮጤ ተስገኝቷል። አዛዡ ራሳቸው ቢሆኑ ከአመታት በፊት ተዋጊ አውሮፕላን ይዘው በሚዋጉበት ሰዓት አውሮፕላናቸው ሲመታ በጃንጥላ ይወርዱና በግብጽ ጦር በስተኋላ ይሸሽጋሉ። የግብጽ ወታደሮቹም ፈልገው አጥቷቸው ይሄዳሉ። በኋላ የእስራኤል አየር ኃይል ቀላል አውሮፕላን በፍለጋ ያገኛቸውና ሌላ አነስተኛ አውሮፕላን በመልከትና በሬዲዮ እየተመረጨ ድርሳ ታድጋቸዋለች። ከሰን ጊዜ ጀምሮም የሬዲዮ መገናኛ ለታክቲክና ለስልት የቱን ያህል ሊጠቅም እንደሚችል ይረዳሉ። ስለዚህ ሁኔታም እስራኤል የአየር ኃይል አዛዥ ኢዘር ዊዝማን ሲያስረዱን የታምራቱ ጉዳይ አልነበረም ከጥናትና ከልምምድ የተገኘ የተቀነባበረ ስልት ነበር ብለውታል። ይሁን መኮነን የስድስቱን ቀን ጦርነት የአየር ድብደባ ስልት ያቀነባበሩ ናቸው። በየቀኑ ሶስቱን የሚያስጨንቀውና የሚያሳስበውን የጠላፊዎች ዘመቻ ለመቋቋምም እስራኤላውያን የጀመሩት አዲስ ስልት የቱን ያህል የቅልጥፍና የዲሲፕሊንና የቆራጥነት መንፈሳቸውን ሊያዳብርላቸው እንደቻለ በሰፊው አብራርቷል። ብርጋዴር ጄኔራል ሾሞሮምን ወደ መንገደኞች ማረፊያ ክፍል ተጠግተው ያዛዥነቱን ስራቸውን ጀምሩ። የኢንቴቪ አውሮፕላን ጣቢያ ሁኔታም በመዳፋቸው ገባላቸው። ያ ጥንቱ ከስጋው የተጣበቀው ጎኑ የሚቆጠረው ያየር መገናኛቸውን መኮንናቸውንም እንደገና አገኙት። ከዩኒያ ባሎች አንዱ ኢላን ወደ ግዳጁ ሮጠ። ያቺ አደገኛዋ ጀርመናዊት ሴት ነርሱ ያቺ የናዚውሻ ያሉ የሚጠሯትና ጓደኛዋ ወልፈርድ ቦስ የጥበቃው ተረኞች ናቸው። በተለይም ከውጭ በኩል በቆመው ዘብ ግዙፉ ሂፖ ጥለውን ጥሎበታል። ጉማጫማ ያደረጉ ሰዎች ኮቴያቸውን አጥፍተው ወደ ዘቡ ገሰገሱ። ተብዛዘው መብራት በሚታይበት አዳራሽ ውስጥ ባሮች ግሮሳና ባልተቤቱ ይሩት የስድስት ዓመት እድሜ የነበረውን ልጃቸውን እንደታቀፉ ቆሟል። ዲያሚን የእስራኤልን መልስ እስከ ኩለ ሌሊት ድረስ ተጠባብቃለሁ ብሏቸው በሄዱበት ሰዓት ጀምሮ ባሮች እንቅልፍ የሚባል ነገር ባይኖቹ አልዞሩም። ከአዳራሹ በስተውጭ ቆሞ የነበረው ጀርመናዊ ወንበዴ የመሳሪያውን አፈሙዝ በተጠለፉት መንገደኞች ላይ አነጻጽሮባቸው እንደነበር ባሮች መስክሯል። ድንገት አንድ ነገር ተጫጫነው አስጨነቀው። በቁጣን ዞር አለና ጠመንጃውን አነሳ። ተኩስ ሲከፈት ሰፍኖ የነበረውን ዝምታ ገፈፈው። ወዲያውም ጀርመናዊው አደጋ ጣይ ወደቀ።
ከመንጆም አንድም ጥይት አልተኮሰችም። ኢላን ወዲው እየዘለለ ወደ አዳራሹ ሲሮጥ ጀርመናዊቷን ጠላፊ በርቋያት ባንድ ጇ ጠመንጃ ባንድ ጇ ደሞ ቦምብ ይዛለች። ወዲዋን ነጣጥሮ ተኩሶ ሳባት። ወዲዋን ነጣጥሮ ተኩሰባት ዝልፍልፍ ብለው ደቀች። ከዚያ በፊት በሴት ላይ ከቶ ተኩሶ ያቆም ነበር። የሷንስ የደነገጠ ቢሆንም ወደፊት ሮጠና የተጠለፉት ሰዎች ከተከማቹበት አዳራሽ ገባ። በዩኒየስ ስር የነበሩት ወደ አዳራሹ መግባት ሲጀምሩ በሶስተኛው ሄርኩለስ የነበሩት ወራሪዎች በሌላ አቅጣጫ ከንጸው ደረሱ። ወዲያውም በሄብር ቋንቋ ወደ መሬት ተኙ፣ ለጥ በሉ የሚል ትዕዛዝ ተሰጠ። ምንም አይነት ትዕዛዝ ቢሆን መንገደኞቹ ሊፈጽሙት አልቻሉም። በድንጋጤ ተውጧል። መንቀሳቀስ አልቻሉም። ሁለቱ ፓለስቲናውያን አደጋ ጣዮች ፈይዝ አብደላህ ራሂም ጀቢርና አብደል ላላቲፍ ባዳረሹ ውስጥ ነበሩ። ለመተኮስም ጊዜ አግኝቷል። አንዱ በአውቶማቲክ ጠመንጃ፣ ሁለተኛው በሽጉጥ ይተኩሳሉ። የዩኒየን ወታደሮች ጥይት የሚተኮስበትን አቅጣጫ አነጻጸሩና ሩምታውን ለቀቁት። በእነዚያ ደቂቃዎችም ቢሆን ወጣቱ መንገደኛ ሞሼ በርትስ የሚያዘጋጀውን አተታ ወይም ማስታወሻውን እንዲህ ሲል ደመደመ። ብዙዎቹ ሰዎች በድንገት እየተነሱ ተኩስ መስማታቸውን ነገሩን። እኔም መሳሪያ ሲቀባበል ሰምቻለሁ። መንገደኛው ሁሉ ከወለሉ ላይ ተለሸለሸ። አንዳንዶቹ ወደ ሽንት ቤት ተሯሯጡ። አንዱ በአንደኛውም ላይ ተረባረቡ። ሴቶች ልጆቻቸውም በየጉያቸው እየተሽቀዳደሙ ደበቁ። ተኩሱ ቀጠለ። እኔም ራሴ ሽንት ቤት ገብቻለሁ። እያንዳንዳችንን ተራ በተራ መጨረሳቸው ነው፣ ማስጠንቀቂያቸው መሆናችን ነው ብዬ ነበር። ከመንገደኞቹ ተጠላፊዎች አንዷ ኢዳ በርቾቪች በጥይት ተመታ በደም ተበክላለች። ሴትዮዋ ሩሲያ የተወለደች ይሁዳዊት ናት። ወደ ሀገረ እስራኤል ለመግባት ከታገሉትም አንዷ ነች። አብሯት የነበረው ልጇ ቦሪስ ሼሊን ከአደጋ ጣዮች አንዱ ጃቢር በጥይት ሲመታ ተመልክቷል። ደቂቃዎች በኋላ ደግሞ ራሱ ጃቢር ተገደለ። ሊዚቴ አዳድ የተባለችው መንገደኛ ደግሞ በኋላ በሰጠችው ምስክርነት ጣሪያው ላይ ሞርታር ሲወርድ ተሰማኝ፣ በጣም ተሰማኝ። ወዲያው ኢዳ ዮርቾቪች ከኔ ላይ ወደቀች፣ እርሷን ተገና አድርጌ እኔም ተረፍኩ ብላለች። ባሏ ዮሴፍ ሀዳድ ደግሞ እንደተለመደው በወለሉ ላይ ተጋድመን እንቅልፍ እስኪዘን እንጠባበቅ ነበር። ወታደሮች እየዘለሉ ሲገቡ ወንበር አነሳውና በራሴ ላይ ቀለልኩ። ያቺ ጀርመናዊ ሴት ተኩስ የከፈተች መስሎኝ የእስራኤል አምላክ ብዬም ጮኩ። ባለቤት የሚሞተች መስሎኝ ነበር፣ ግን እነዚያ ጀርመኖች በደም ተበክለው ወድቆ አየን። ወዲያውም ከነበርንበት ወጣን ብሏል። ወጣቱ ቢኒ ዳቪድሰን ደግሞ የእስራኤል ወታደሮች ናቸው ብዬ አላመንኩም ነበር፣ በድንገት ግን ተኩስ ሰማን። ወደ ሽንት ቤቱም እየተሯሯጠን ሄድን። አባቴ ወንድሜን ለማዳን ሲል በላዩ ላይ ይተኛበት፣ እናቴ ደግሞ እኔን ለማትረፍ ብላ በላይ ላይ ወደቀች። ምን እንዳልኩ ቃላቱን ዘነጓቸው እንጂ ጸልያለሁ። ሁልጊዜ የምለውን አምላካችን ሆይ እባክህ ጠብቀን ብዬ ሳልጸልይ አልቀረውም። ቀጥዬም የእስራኤል አምላክ አትርሳም ማለቴ ትዝ ይለኛል ብሏል። እስረኞቹ መንገደኞች የነበሩበት አዳራሽ በጢስ ተፈነ። መንገደኞቹም ተተራመሱ። የመብረቁ ጦር አባሎች እየተሯሯጡ እስራኤል እስራኤል እያሉ ወደ አዳራሹ እየገቡ ቲስካቢው ወደ መሬት ተኙ፣ ለጥ በሉ ይላሉ። ያን የተመሰቃቀለ አጋጣሚ ለማስወገድም ይጣጣራሉ። በዚያ መደናገጥ ጊዜ ነበር ጥቂቶች በጥይት የተመቱት። በአዳራሹ ውስጥ የነበረው ተኩስና ትርምስ በአንድ ደቂቃ ከ45 ሰከንድ ተፈጸመ። በጥይት ከተመቱት መካከል የ19 ዓመት ወጣት የሆነው ጆን ጃኩዊስ ማይሚኒ ይገኝበታል። ያም ወጣት ከአምስት ዓመታት በፊት ከሰሜን አፍሪካ ፈልሶ ወደ እስራኤል የገባ ነበር። በዚያ አዳራሽ አብረውት የነበሩት 103 መንገደኞች አሳላፊ የሚል የቅጽል መጠሪያው ተጠውለታል። በእርግጥ አገልጋያቸው ነበር። መንገደኞቹ ሲታመሙ ሆነ ሲዳከሙ የሚጠጣና የሚበላ ነገር እያሰናዳ ያቀርብላቸው ነበር። እርሱና የእስራኤል የመድኃኒት ቅመማ ድርጅት ኃላፊ የሆነው ፓስኮ ኮሂን የተባለው የ52 ዓመት አዛውንት እስረኞቹን በማጽናናትና በማገልገል ከፍተኛ አገልግሎት ፈጽሟል። ወታደሮቹ ወደ አዳራሹ እየተሯሯጡ ሲገቡ፣ መንገደኞቹም በየነበሩበት ሲተኙ 19 ዓመቱ አሰላፊ ድንገት ብድግ ሲል የኡዚ ሩምታ ተወረደበትና ወዲያው ሞተ። እንደርሱ የመንገደኞቹ እስረኞች ረዳት የነበረው
የ52 ዓመቱ አዛውንትም እንደ ልጁ ይመለከተው የነበረውን አሳላፊ ለማዳን ሲታገል ቆሰለ። በፎቁ ላይ የነበሩትን አደጋጣዮች ለማዳን ደግሞ ዩኒና ወታደሮች ወጡ። ሁለቱን አደጋጣዮች በሽንት ቤት ውስጥ ተደብቀው መሳሪያዎቻቸውንም ባልጋቸው ስር ሸሽገው አገኟቸው። ቢሆንም ከመገደል አላመለጡም። መንገደኞቹ በነበሩበት ሕንፃ በሰሜን አቅጣጫ በኩል ሲያስሱ የነበሩት ሌሎች ቡድኖች ደግሞ የዋዲ ሀዳድ የቅርብ ወዳጅ የነበረውን ሰባተኛውን ጠላፊ ናጃል አርጃም የተባለውን አገኙት። ልክ እንደ እግረኛ ወታደር የተማሩት ሐኪሞችና የመድኃኒት ባለሙያዎች በፍጥነት ተግባራቸውን ጀመሩ። 5 ሲቪሎችና 4 ወታደሮች ቁስለኞች እያነሱ ወደ ሁለተኛው ሄርኩለስ አስገቡ። በአውሮፕላን ሜዳ የተጀመረው ጦርነት ወደ ሁለተኛው ምዕራፍ ተላለፈ። በመቆጣጠሪያው ሰገነት ላይ ባዙቃና መትረየስ እስራኤሎቹ ያወርዱበት ጀመር። በዩኒ እዝ የነበሩትን ቡድኖች ወደዚያ ሮጡ። በዚያ ሰዓትም አንድ ወታደር ዩኒ ተመታ፣ ዩኒ ወደቀ አለና ጮኸ። ያው አዝማቹ ዩኒ በስተኋላው ተመቶ ከህንፃው በራፍ ላይ ወደቀ። እርሱ ምክትል አዛዥነቱን ወሰደና ወዲያውኑ ሪፖርት አስተላለፈ። እስረኞችን ለማስወጣት የወጣው እቅድ ግን አልተገታም፣ ወዲያው ቀጠለ። በየአቅጣጫው የሚከናወኑ በርካታ ግዳጆች ነበሩ። የአንዳንዱም ሄርኩለስ በኮማንዶዎች ይጠበቃል። የመጀመሪያው ሄርኩለስ የተጠለፉትን መንገደኞች ለማሳፈር ተጠጋ። ከዚያ አካባቢ 200 ጫማ ያህል ራቅ ብለው ተከማችተው የነበሩት ሩሲያ ውስጥ የተሰሩ ሚጎች ሲያቃጥሏቸው አካባቢው በጢስ ታፈነ። ከካምፓላ በኩል ድንገት ይመጣ ይሆናል የተባለውን የዩጋንዳን ረዳት ጦር ለመግታት ደግሞ የእስራኤል ወታደሮች በጂፖቻቸው ላይ የተጠመዱትን መትረየሶች እንደደገኑ ሮጡና መንገዱን ዘጉት። ከጄቤ አውሮፕላን ጣቢያ 1 ማይል በማይሞላ ርቀት ላይ የሚገኘው የፕሬዝዳንት አሚን መኖሪያ በብርቱ ይጠበቃል። በሩሲያ በተሰሩት ታንኮችና የእግረኛ ጦር ማመላለሻ በሆኑት መኪኖች ከመጠቀም ፈንታ የዩጋንዳ ወታደሮች በቀላል መኪናዎች እየተሯሯጡ ሲሄዱ ካደፈጡት የመብረቁ ጦር ወታደሮች ጋር ተጋጠሙ። በአውሮፕላኑ ማረፊያ ውስጥ ምን ጉድ እንደደረሰ ሳያውቁ በደፈነው ሲገሰግሱ የነበሩት የዩጋንዳ ወታደሮችም ከፍተኛ ጉዳት ደረሰባቸው። ወረራው የተጀመረው በዩጋንዳ ሰዓት አቆጣጠር እኩለ ሌሊት ካለፈ ከአንድ ደቂቃ በኋላ ነበር። የዩጋንዳ ሰዓት አቆጣጠር ከእስራኤል ሰዓት አቆጣጠር በአንድ ሰዓት ይቀድማል። ጨረቋም በማዘቅዘቅ ላይ ነበረች። መጠነኛ ካፊያም ነበር። ያም የአየር ሁኔታ ፕሬዝዳንት አሚንን ጥቅልል ብለው እንዲተኙ ያስገደዳቸው ይሆናል የሚል ግምትም ነበርን። እንደተባለ ሆነና ወረራው ከተከናወነ ሰዓታት እስካለፉም ድረስ አልነቁም ነበር።